የሚገኙ በትምህርትና በጤና ኮሚቴ ውስጥ ከፍ ያለ ከልብ የሆነ ምስጋናዬን ላቀርብ ወዳለሁኝ። የዛሬውን ዝግጅት እንደምንቀርጸው ለሳስባችሁ ወዳለሁኝ። የምንቀርጽበትን ምክንያት በተለያየ ምክንያት ይሄን ዝግጅት መካፈል አልቻሉ ጠቃሚ የሆነውን ዝግጅት ለነሱም ለቤተሰቦቻቸው ከዚህ ከዝግጅት በኋላ የተቀረጸውን መመልከት እንዲችሉ እና ከዚህ ግባታዊ ዕውቀትን እንዲገበዩ በማለት ታስቦ ነው የምንቀርጸው። የዛሬውን መርሃ ግብራችንን እንደሚከተለው ይሆናል። በመጀመሪያ የመክፈቻ ንግግር የኢትዮጵያ ኮሚኒቲ ህብረት መሪ ዋና መሪ የሆነውን አቶ ሀብታሙ ከበደ አጠር ያለ የመግቢያ ንግግር ያደርግልናል። በመቀጠልም የዛሬው የዋና ርዕስ ተነጋጋሪ የሆነው ዶክተር ተስፋዬ ፕሬዘንቴሽን ያቀርብልናል። በመቀጠልም የጥሩ ምግብ ኒውትሪሽን ተዋጽኦና የኤክሰርሳይዝን በተመለከተ የዝግጅት ሽፍት ስላደረግን አጠር ያለ ቪዲዮ ከኔ ጋር መሪ በሆነችው በአልፊያ ይቀርባል። የዛሬውን ዝግጅት በመቀባበል የምንመራችሁ እኔና አልፊያ እንሆናለን። በመቀጠልም ዝግጅታችን የንዑስ ክፍል የውይይት የንዑስ ክፍሎች ውስጥ እንገባና አጠር ያሉ ውይይቶች በተነጋገርንበት እናደርጋለን። ከንዑስ ክፍሉ ስንመጣ በንዑስ ክፍሉ ውስጥ ለመምራት የተመደቡት የንግግሩን ጨምቀው ንግግር ማብራሪያ ይሰጡናል። ከዛ በኋላም ጥያቄና መልስ ዝግጅት ይኖረናል። ከጥያቄና መልስ ዝግጅት በኋላ የካውንቲውን ሪሶርስ ሼር እናደርጋቸዋለን። በመቀጠልም በድምዳሜው ላይ የመጨረሻ የመዝጊያ ንግግርና ሀሳብ አድርገን የዛሬውን ፕሮግራማችን በዚህ ላይ እንደመድማለን። ስሜን የማታውቁኝ ስምረት ኃይሌ ይባላለሁኝ። በኢትዮጵያ ኮሚኒቲ አገልግሎት ውስጥ በቦርድ አባልነትና በትምህርትና በጤና ኮሚቴ ውስጥ ዋና ሰብሳቢ ሆኜ በመምራት አገለግላለሁኝ። ከዚህ በመቀጠል አቶ ሀብታሙን እጋብዛለሁኝ የመግቢያ ንግግር እንዲያደርጉልን። አቶ ሀብታሙ መድረኩን እንድቀበሉኝ። አመሰግናለሁ ስምረት። ወንድሞችና እህቶች እንኳን ደህና መጣችሁ። ብዙ ተመሳሳይ ፊቶች ማየት ችያለሁ። በጣም አመሰግናለሁ። ምናልባት ከኦዲየንስ አንጻር ቅድም ስምረት እንዳለችው ላለፉት 2 ዓመታት ያው እንዲህ አይነት የትምህርት የጤና ዌቢናሮች ስናዘጋጅ ቆይተናል። አንድ ቤኔፊት ሆኖ ያገኘነው ነገር የምናደርጋቸው ኢቨንቶች ሪከርድ ስለሚደረጉ በቀኑ መሳተፍ ያልቻሉ ሰዎች ወደ በኋላ ሄደው ያዩታል። ብዙ ፊድባኮችም አግኝተናል እና ብዙ ኮንሰርን ያደረገኝም እኔ ለማለት ነው። በነገራችን ላይ በየዓመቱ የምናዘጋጀው የሄልዝ ኮንፈረንስ ከኢትዮጵያ አዲስ ዓመት ዝግጅት ቀጥሎ በጣም ፖፑላር ነው። ብዙ ጊዜ በመቶዎች የሚቆጠሩ ኢትዮጵያውያን ከተለያየ የሶሲዮ ኢኮኖሚክ ስታተስ የተለያየ እድሜ ያላቸው ሁልጊዜ ይገኙበታል። በጣም ቤኔፊሻልም ነው። እኔም ፐርሰናሊ አክቹሊ ብዙ ተምሬበታለሁ፣ ብዙ ቤኔፊት አግኝቼበታለሁ። ግን ይህንን ፕሮግራም ለማዘጋጀት ያው ብዙ ዴሊብሬሽን አለው ከጀርባው። ብዙ የሚሳተፉ ሰዎች አሉ። የመወያያ ቶፒኮች ከኛ ኮሚኒቲ ኢንተረስት ጋር ኒድ ጋር ሪሌቫንስ አላቸው ወይ የላቸውም የሚለውን አይደንቲፋይ ለማድረግ ራሱን የቻለ ፕሮሰስ እና ዴሊብሬሽን አለው። ከዛ ደግሞ ቀጥሎ እንግዲህ በዚህ ጉዳይ ላይ ቢሳተፉ የተሻለ በተመረጠው ቶፒክ ዙሪያ በደንብ ሊያስረዱ ይችላሉ የሚባሉ ሙያተኞችን አይደንቲፋይ ማድረግ አለ። ከዛ ደግሞ ያው እንደምታዩት ስብሰባውን ራሱ አዘጋጅቶ የመምራት ሁኔታ አለና በዚህ ጉዳይ ላይ የትምህርትና የጤና ኮሚቴን እየመራች እስካሁን ስታገለግለን የቆየችው ስምረት ኃይሌ ከዚህ በፊት የነበሩ የቦርድ አባላቶችን በኮሚቴው ውስጥ እየተሳተፉ ያሉ በተለይ ዶክተር ፋና ራጋውን
አልፊያ ራቦይን፣ ፓስተር ማስረሻን፣ ወይዘሮ ገነት ወዳጆን፣ አቶ ሐምዛን፣ ራሄል ህሉፍንና በቅርቡ ደግሞ የዚህ ኮሚቴ ውስጥ እየተሳተፈች ያለችውን ወይ ለመሳተፍ ፈቃደኝነቷን የገለጸችውን አምሳል ሀብቱን ማመስገን እፈልጋለሁ። በመጨረሻ ያው በዛሬው የዌቢናር ላይ እውቀታቸውን ሊያካፍሉን በማዕከላችን የተገኙት ቀደም ስምረት እንዳለችው ዶክተር ተስፋዬ ተሰማን፣ እንደተረዳኝ ጃስሚን ዱቢን አትገኝም ይመስለኛል። ስለዚህ እሱ ያ ኤሪያ ሞዲፊኬሽን ተደርጎበታል። በኋላ ደግሞ ያው በተለይ ደግሞ ከካውንቲ ኦፍ ሳንታ ክላራ ጋር ያሉ ሪሶርሶች ምንድናቸው የሚለውን ያው ስምረትና አይ ቲንክ በአልፊያ መካከል መሰለኝ የሚደረገው እሱንም እናያለን። ከአፍሪካን ኢሚግራንት ኮሚኒቲ መልእክት ይኖር ይሆናል። በመጨረሻም ደግሞ ዛሬ በማዕከላችን የምትገኘው ሰናይት መስፍን አንድ መጽሐፍ ጽፋለች። የመጽሐፉ ታይትል You are in America now what የሚል ነው። ያ መጽሐፍ በጣም ከጠቅላላ necessarily ለኛም ብቻ ሳይሆን በሙሉ ለኢሚግራንቶች ቤኔፊት ሊያደርግ ይችላል የሚል ሐሳብ አለን። መጽሐፉ ምንድነው ስለምንድነው የሚለውን እሷ ራሷ ታስረዳናለች ማለት ነው። እኔ በጣም ኤክሳይትድ ነኝ ለዛሬው ቶፒክ። ይሄ ኢንተርጀነሬሽናል ኮሚኒኬሽን ማለት እንግዲህ ያው እንደምታውቁት በተለያየ ጀነሬሽን ጋፕ ያሉ ሰዎች የሚያደርጉት ኮሚኒኬሽን ሚስ ኮሚኒኬሽን ይፈጥራል። አክቹአሊ በቅርቡ አንድ ቪዲዮ እያየሁ ነበርና ስለምንድነው አንድ ሬስቶራንት እንደ ቤተሰብ ከሄዱ የስልክ ማስቀመጫ ባስኬት ኦፈር ያደርጋል ያ ሬስቶራንት እና ልጆች ይያሊ እንደምታውቁት ኢንፐርሰን ከኮሙኒኬት ከማድረግ ይልቅ ያው በቴክስት ሜሴጅ ወይ ደግሞ ሌላ ሶሻል ሚዲያ ፕላትፎርሞች ላይ በኢሜል እንደዚህ ነው ኮሙኒኬት የሚያደርጉትና ያ ጋፕ አለ። ቀደም ሲል የነበረው ጀነሬሽን ኢንፐርሰን ተገናኝቶ በነገሮች ላይ ይወያያል። ደስታም ሆነ ሌላም ጉዳዮች በአካል ተገናኝቶ ነው ውይይት የሚያደርገው። አሁን ያለው ጀነሬሽን እንደዛ አይደለምና በጣም ጠቃሚ ለቤተሰቦችም አስተማሪ ሊሆን ይችላል የሚል እምነት አለኝ። የኢትዮጵያ መረዳጃ አገልግሎት ድርጅት በብዙ ስራዎች ሲሰራ ቆይቷል። ከነኚህ መካከል ከሌሎች እህት ድርጅቶች ጋር አዲስ ሪሌሽንሺፕ ስታብሊሽ ለማድረግ የቆዩትን ደግሞ ሜንቴን ለማድረግ ኤፈርት እያደረገን ያለነው። ዝርዝሩን ፕሮባብሊ በሚቀጥለው ወር አንድ ታውን ሀል ስብሰባ እንጠራለን ብለን እቅድ ላይ ነው ያለነውና እዛ ላይ ምንድነው ሲሰሩ የቆዩ ነገሮች የተያዙት እቅዶች ምንድናቸው የሚለውን በዝርዝር እንሄድበታለን። ለጊዜው ግን ያው ማለት የምፈልገው የድርጅታችን በጣም በርካታ አባላቶች ይፈልጋል፣ ቮለንቲሮችም ይፈልጋል እና የማንም ሰው አስተዋጽኦ ትልቅ ለውጥ ሊያመጣ ይችላል። ስለዚህ በምንም የሙያ መስክ ያላችሁ ኢትዮጵያኖች በተለይ በትምህርትና በጤና በሌላም አገልግሎት ያላችሁ ኢትዮጵያኖች እንድትሳተፉና እርስ በርሳችን ተጋግዘን ይሄን ኮሚኒቲ ወደ ድርጅቱን ወደ ተሻለ አቅም እንድናሸጋግረው በአክብሮት እጠይቃለሁ። ምናልባት ከመጨረሻ በፊት ቀደም ከህትማማች ድርጅቶች ጋር ሪሌሽንሺፕ ስታብሊሽ እያደረግን ነው ብዬ ነበረ። ዛሬ በማዕከላችን ከሱዳኒስ አሜሪካን ኮሚኒቲ ኦርጋናይዜሽን በመሪነት ያሉ አቶ ላዋይ አህመድ የሚባሉ ሰው በማዕከላችን አሉ። እርሳቸው እንግዲህ የመጡበትን ምክንያት በኋላ ላይ ያስረዱናል ማለት ነው። አሁን ያልኩትን ፕሮባብሊ እንግሊሽ ኦንሊ ስፒኪንግ የሆኑ እዚህ ይኖራሉ እና ብሪፍሊ ያልኩትን እንትን ላድርገው፣ ሙሉ ለሙሉም ባልመልሰው አንዳንዱ ልበለውና አቋጫለሁ ማለት ነው። Good afternoon, brothers and sisters. Thank you for taking the time to join us today. I believe today's topic is very beneficial for all of us, and I'm hopeful that we'll benefit from it. So today's presentation is on intergenerational communication, and I'm really grateful to our Health and Education Committee, specifically to Samrat Haile, the leader of that committee, and the people behind that committee are
Dr. Fana Ragao, Alfia Raboy, Pastor Masresha, Gannet Wadajo, Hamza, Rahil Halouf, and Amsal Habtu. I'm also very grateful and appreciative of our guest speakers today, namely Dr. Tesfaye Tesama and representatives from Santa Clara County Behavioral Health and African Immigrant Community. So the ECS has been trying to establish relationship with sisterly organizations, including and not only with the Sudanese American Community Organization today. Actually, we have the head of that organization with us. His name is Mr. Lawai Ahmed. He is going to speak shortly, probably. He will give us what that organization is about and the areas of collaboration between our community organization and theirs. So hopefully this webinar will be beneficial to all of us. Thank you for joining us again. And that's all I have to say. Thank you. Thank you, Mr. Habtamu. Without further ado, and I will invite from the Sudanese community, and he will introduce ourselves for a few minutes. Please have a floor. Thank you very much for the introduction. Thank you very much on behalf of the Sudanese American community for the invitation. My name is Luwai Ahmed. I am the current president of SACO, which stands, as we said, for the Sudanese American Community Organization. It's a relatively new organization. It's a 501c3 tax exempt organization and a non-profit registered in the state of California. It's basically, it was created by people who immigrated to the United States, like all of us, long time ago. We came from our homeland, where our Sudanese identity was already enough. We came here for the education or to find jobs or to better our lives. So the cultural aspect of Sudan was already enough. But nowadays, the field had changed. The whole game had changed. Now we have our families, we have our kids. Actually, I was looking at the chat room and somebody said, I don't speak Amharic. So that means now we are dealing with, like you, with the new generation. They are Ethiopians from the way they look, but they are actual Americans. They grew up here, they went to school here, they speak the language. Their best food is not Anjera. They go to McDonald's, so we have these cultural issues that we go through. So SACO was basically built to address this problem, to create a gap between the old generation and the new generation, to basically not forget our roots. Because even in America, it's good when you stand out. You're an American, but you have to bring something to the table. You're useful to the society if you're an American, but with a Sudanese culture. So even you can educate your colleagues, you can educate your friends, your American friends, and even the community around you. So this was SACO was basically built to address this issue. Also, there's also nowadays political crisis in Sudan, and also we see in Ethiopia and Eritrea. So we have newcomers coming to the United States. So they need somebody to show them the way, to provide some services, to guide them in terms of housing, in terms of education. So we also created SACO with this in mind, to address also newcomers, in addition also to the new generation. Also, we had the vision of we always used to look at Sudanese community, but now we also want to, we go around to other communities like what we have today, is to extend the hand of friendship to our brothers and sisters in the Ethiopian community. As part of the East African community. We look the same. Somebody from the outside cannot differentiate between an Ethiopian or Sudanese or Eritrean. We look the same until we speak Amhariya or we speak Tigray or we speak Arabic. But culturally, we are very diverse. We have a lot of flavor in our culture, from the food, from the dress, from the way we talk, from the different ethnic tribes that we have, going all the way back to the Kushite family. Dynasty, where we all used to be one kingdom, but we have our different flavor. So I went to school in the 90s in San Diego. At that time, there were a lot of immigrants from Ethiopia and Eritrea. It was very vivid,
in terms of East African community. So I have a lot of friends from Ethiopia. Actually, they're good friends of mine still today. So with SACO, we also want to extend this year officially, you know, where I talked to Mr. Haptamo, who kindly accepted what I offered. I said, we should have a presence here in the Bay Area in terms of East Africa. We should make an East African Day, not only Ethiopian Day or Sudanese Day, but East African Day where we come, we bring the best in us. We bring our culture, we bring our food, we bring our music. We invite our friends, American friends, and whoever is around to come and see what the showcase that we can present, and it extends the ties between us. This is a brief talk about us. I'm very happy to see your faces today and get to see you, and I get to present my organization. And I look forward to more collaboration and more. Next time, we'll invite one of you to also one of our webinar and Zoom meetings so they get to know you. So again, to the Ethiopian community, also represented by Mr. Heptamo, thank you very much for inviting me today and giving me the floor to introduce SACO to you. Thank you very much, and I'm happy to be. Thank you, Mr. Lu. We're delighted to have you our presentation today. I would just say Luai. It's like Hawaii, it's Luai. Luai, yeah. Thank you. Great to have you with us today. Thank you. Please stay, enjoy the meeting with us. Okay, without further ado, those of you, the outline, let me repeat the outline. It's going to be today's outline. So today's outline, so the continue, and after this, from Dr. Tesfaye, he's going to give us a presentation, and also the next, and we're going to be having, there is a shift outline program shifting we have. So by Alfia Rovoyo, we're going to be watching some video about the heating habits and also exercising contribute our body and what contribute our body into brain. So we're going to have short also breakout room, going to be having breakout room shortly, so divided. So we'll be discussing, and also, and we're going to have a debriefing, and after that we're going to have a Q&A. And after the Q&A, so we're going to be sharing county resources, and then also closing remark. So it's going to be in our, so, and the video is going to be recorded as Mr. Kabere, what he told us. And I'm going to be introducing Dr. Tesfaye. ዘግታችሁ ፕሮግራማችን ለመጣችሁ አሁን በሚቀጥለው አሁን ዶክተር ተስፋዬን አስተዋውቃችኋለሁ። ዶክተር ተስፋዬ ማን ነው? በመካከላችን የዛሬውን የኪኖት ስፒከራችን ዋና ተነጋጋሪያችን ዶክተር ተስፋዬ ዶክተሬቱን የጨረሰው በኢንተርናሽናል ቢብሊካል ስተዲ ላይ ነው። ዶክተር ተስፋዬ ባለቤቱ አበባ ትባላለች። ሁለት ወጣት ወንዶች ልጆች በቪኤሪያ ያሳድጓቸዋሉ። ከአሁን ከረንትሊ የሚኖሩት ሳን ፍራንሲስኮ ነው። Okay, Dr. Tesfaye is that he is our keynote speaker, and Dr. Tesfaye, and he worked on his PhD, international and biblical study, and Dr. Tesfaye and his wife Ababa, they have two adult sons whom raised in Bay Area. Currently, they're residents in the Great Bay, San Francisco. And also Dr. Tesfaye መጽሐፍ ጽፏል። መጽሐፉን እንድታገኙት ይሄን መጽሐፍ እኔ ገዝቼ አንብቤያለሁኝ። አማዞን ላይ አለ። በጣም እዚህ ላይ ዴሊጌት ያደረጉት በጣም ሪስፔክትፉል ኖሌጅፉል የሆኑ በጣም ብዙ ሰዎች ዴሊጌት አድርገዋል ይሄን መጽሐፍ እንድታነቡ። ዋጋው በጣም ቀላል ነው፣ 17 ብር ብቻ ነውና ይሄን መጽሐፍ ይሄንን ቶፒኩ what the topic say, Dr. Tesfaye currently he is the author of the book
which say hope for the second generation. So, and I want you to get, encourage you to get this book on Amazon, and he is the author of this book. And so about how the intergeneration, how immigrant children can help. So I want you to get this book, obtain, and also, and to share. And without further ado, and I'll give the floor to Dr. Tasfai. ጤና ይስጥልኝ ሰማለሁ ሰማለሁ ጤና ይስጥልኝ እንደምናችሁ I'm so glad to be with you ከእናንተ ጋር በመሆኔ ደስ ብሎኛል እግዚአብሔርን አመሰግናለሁ ይሄን እድል ስላገኘሁኝ ስምረት እንዲሁም ደግሞ ሌሎቻችሁም ፓስተር ማስረሻ ስለጋበዛችሁኝ ማቃቸው ሰዎች ፊታ ያለሁኝ እና ደስ ብሎኛል ሳን ፍራንሲስኮ ሙቪ ያደረግነው ቅርብ ጊዜ ነው እንደ 4-5 ዓመት እንጂ ከ20 ዓመት በላይ ሳኖዜ ኖርናል ስለዚህ የሳኖዜ ሰዎች ነን አካባቢውን እናውቀዋለን ከብዙዎቻችሁ ጋራ ቅርብ የሆነ ኮኔክሽንም አለንና thank you for inviting me አመሰግናለሁኝ እንግዲህ እንድናገር የተጠየቅኩበት ወደ ልናገር ያሰብኩበት አርዕስት ሜንታል ሄልት በሚለው ሐሳብ ላይ ነውና በመጠኑ ያለኝን እኔ በሜንታል ሄልት ላይ ኤክስፐርት ነኝ ብዬ አልልም የኔ ጥናት ኢንተርካልቸራል ስታዲስ ነው ጀነሬሽናል በሆኑ ነገሮች ላይ ካልቸራል በሆኑ ነገሮች ላይ በእነዛ ነገሮች ላይ መናገር ይቀለኛል but this is also an area that I'm very much interested in ስምረት ያነሳችውን መጽሐፍ ለብላችሁ አይታችሁ ከሆነ ሁለት ልጆች ያሳድገናል በኤሪያ ሳኖዜ ውስጥ ልጆቻችን አሁን ትልቁ ልጃችን is going to be 40 ዓመት ሊሆነው ነው እዚሁ ነው ያደገው ትንሹ ልጃችን 36 ዓመቱ አያቶች ሆነናል which is a blessing እና የነሱን ስትራግል የነሱን ቻሌንጅ የነሱን ኤክስፒሪየንስ ከማየት ጀምሮ ብዙ ልጆች ደግሞ በዙሪያችን ስለነበሩ ወጣት ልጆች እነዛን በማየት የተደረገ ጥናት ነው ቲሲሲኤን ወይ ፒኤችዲ ቲሲሲኤን ነው ፓርትሊ ወስጄ ያቀረብኩት እና ካልቸራል የሆኑትና በፓረንትስ እና በልጆች መካከል ያለውን በዚህ ሀገር ሲያድጉ ያለውን ቻሌንጅ በሚመለከት ለማሳየት ሞክሬያለሁኝ ከተስፋ ከመስጠት ጋር አብሮ ማለት ነው so having said that መጽሐፉ ያው እንዳልኩ ታገኛላችሁ ከፈለጋችሁ ይሄን ኮንታክት ታደርጉ ትችላላችሁ ስለ ሜንታል ሄልት እንድናገር ትንሽ ነገሮች ብናገር ደስ ይለኛል ምክንያቱም በርከት ያሉ ነገሮችን አይቻለሁ በእነዚህ ባለፉት እንግዲህ ወደ 38 ዓመት በላይ ሆነን እዚህ ሀገር ስንኖር አሜሪካን ሀገር ከመጣን ጊዜ ጀምሮ በርከት ያሉ ቻሌንጆችን ልጆቻችንን በሚመለከት ፈርስት ጀነሬሽን ኢሚግራንቶችን እኛን በሚመለከት ያየኋቸውን ነገሮች በማሰብ እንደገና ደግሞ few years back ይሄ ፕሮግራም ሲዘጋጅ ስምረት ሳኖዜ years ago ሲጀመር ሄንትን አንዳንድ ነገሮች እናወራ ነበርና ካንቺም ጋራ የነበሩ ቻሌንጆችን እያሰብኩ ነው የምናገረው I think አንዱ ነገር በእኛ ህብረተሰብ መካከል ችግር ሆኖ የማየው ነገር ምንድነው ሜንታል ሄልትን አስመልክቶ በሜንታል ሄልት እና በሜንታል ኢልነስ መካከል ያለውን ልዩነት ልብ አለማለታችን ይመስለኛል for some reason አይደለም mental illness የሚለው ነገር ይገባናል ሲገባን ደግሞ የሚገባንም ደግሞ ልክ እንደ ሰው አብሮ ጤነኛ ነው አበደ የሚል አይነት ነገር አለ አይደለም ወይም ደግሞ በዚህ መልኩ ነው የምንረዳው ልክ እንደ ኤክስትሪም በሆነ መልኩ ነው የምንረዳውና ግራ ያጋባናል ብዙዎቻችን ከራሴ ጀምሮ ማለት ነው ግን ይሄ ሜንታል ኢልነስ የሚለው ነገር ይቅርታ አንድ ጊዜ ሜንታል ኢልነስ እና ሜንታል ሄልት በማስበበት ሰዓት ሜንታል ሄልት ፊዚካል ሄልት እንዳለ ሁሉ ሜንታል ሄልትም እንደዚሁ እንደሆነ ነው የምረዳው በሰዎች በህይወት ዘመናቸው ያው ምናልባት ሜንታል ኢልነስን ኤክስፒሪየንስ ሊያደርጉ ይችላሉ ጥቂት ሰዎች ግን ሜንታል ሄልትን በሚመለከት በማስብበት ሰዓት አይ ቲንክ
mental health, it's more of like ሁላችንም የሚመለከተን ነገር አድርጌ ነው የምረዳውና የማየው። ልክ እንትን ይሄ ጤናን ስናስበው ጤና አለኝ ጤና የለኝም ወይም ደግሞ እንደ ኦን ኦፍ ስዊች አድርገን እንደምንረዳው አይመስለኝም። ጤና የጤናን ነገር ስንመለከት በተለይ ብዙ ጊዜ የሚገባን ነገር የፊዚካል ሄልት ጉዳይ ከመሆኑ የተነሳ እሱ ምሳሌ አድርገን ብንመለከት ጤና ልክ በፊዚካል ጤና በማስብበት ሰዓት በተለያየ ዲግሪ ላይ እንዳለ ነው የማስበው። የእያንዳንዳችንን ጤና በኮንቲኒየም ውስጥ እንዳለ ነው የማስበው። በጣም ጤነኛ ጤናዬ በጣም ጥሩ ነው፣ ግሬት ሄልት ልንል እንችላለን። ጥሩ ጤና አለኝ ልንል እንችላለን። ጤናዬ ትንሽ ፑር ነው ልንል እንችላለን፣ ፊዚካሊ ማለት ነው። አሞኛል እንላለን ስንታመም። ሌላው ደግሞ ጨርሶ ዲስኤብልም ሆኛለሁ ማለት እንችላለን። ጤና እንዲህ አይነት ኮንቲኒየም ያለው ነገር እንደሆነ እንረዳለን፣ ፊዚካል የሆነውን ጤና ማለት ነው። እና ሜንታል ሄልትንም በዚህ መልኩ ማየት ያለብን ይመስለኛል እኔ ሳስበው። in other words ከአንዳንድ ሁኔታዎች ጋር በተያያዘ ጤነኞች ሆነን ነገር ግን አለ አይደለም ግን ህይወታችን የአእምሮ ጤናችን አንዳንድ ቦታ ላይ ችግር እንዳለው ለምሳሌ ያህል ከስሜታችን ጋር በተያያዘ አስተሳሰባችንን በሚመለከት ጤናማ ያልሆኑ ነገሮች አንዳንዴ በውስጣችን የሚሰሙ ጊዜያቶች እንዳሉ አስባለሁኝ። ንዴት፣ ምሬት ወይም ደግሞ ቂም በቀል፣ ሰላም ማጣት፣ መጨነቅ፣ እነዚህ ሁሉ ነገሮች ታመም ያለው አንልም፣ ግን የአእምሮ ጤንነትን በሚመለከት በጣም ጤና እንደሆንኩ ላላስብ እችላለሁኝ። እና ሜንታል ሄልት የሚለውን ነገር በምናስብበት ሰዓት ከሪሌሽንሺፖች አንግሽም ጋር በተያያዘ ፋሚሊም ይሁን በቅርብም ካሉ ሰዎች ጋር ከዓለም ጋር ያለን ኮኔክሽን ኑሮውን አስመልክቶ ማለት ነው ጨምሮ ያንን የሚመለከት ከመሆኑ የተነሳ there are times that we feel አይደለም peaceful እና ጥሩ የሆነ ነገር የሚሰማን ጊዜ አለ። አንዳንዴ ደግሞ ጤና ሳንሆን የምንቀርበት ወይ ደግሞ የምንታወክበት ጊዜ፣ የምንጨነቅበት፣ የምንረበሽበት ጊዜ ሊኖር እንደሚችል አስባለሁኝ። እንግዲህ ሜንታል ኢልነስ የሚለውን ነገር ሳስበው እንግዲህ ከዛ ለየት አድርጌ ስመለከተው that's very different። እንደምታውቁት አንዳንድ ሰዎች አእምሯቸው ከመታወኩ የተነሳ እብደትና በሚል መልክ ሳይሆን በተለይ እዚህ ሀገር የተለያዩ ሰጥተዋቸው ሰዎች ትሪት ሲደረጉ በሜዲኬሽኖችም እናውቃለን። ባይፖላር ወይም ደግሞ ስኪዞፍሬኒያ፣ ዲፕሬሽን፣ ሱሳይዳል የሆኑ እነዚህ እንግዲህ ምናልባት ኢልነስ ተብለው ሊጠሩ የሚችሉ እንደሆኑና እንደ በሽታ የሚታሰቡ እንደሆኑ ያው ታውቃላችሁ ብዬ ገምታለሁኝ። ስለዚህ አንዱ ቻሌንጃችን በእኛ ህብረተሰብ ውስጥ በማስብበት ሰዓት የአእምሮ ጤንነትን አስመልክቶ በምናስብበት ጊዜ በሽታውን ሲቪየር የሆነውን ነገር እናስብና እብደት ከሚለው ጋራ ወይም ደግሞ ከተለያየ እንግዲህ ሀገራችን ደግሞ የሚገለጡ የመናፍስት ነገር የመሳሰለ ነገር የጥንቆላ ነገር ከመኖሩ የተነሳ ከሱ ጋር እናያይዘውና ራሳችንን ጨርሶ የማይመለከተን አድርገን እናስባልና ስለዚህ ይሄ ነገር መዘጋጀቱና በዚህ መልኩ ሰውን ማስተማሩ እጅግ ጠቃሚ እንደሆነ ነው የማስበው። ያረጋችሁ ያላችሁት ነገር is very commendable፣ በጣም commendable የሆነ ነገር ነው። ስለዚህ አዌርነሱ መኖር አለበት። ሜንታል ሄልዝ ሁላችንም እንደሆነ ከእያንዳንዳችን ከመኝታ ጀምሮ ዌኪንግ አወሮቻችንን በሚመለከት የሚሰማን ስሜትና የአስተሳሰባችን ሁኔታ ያ ሁሉ የሚመለከት ነገር እንደሆነ እያሰብን ብናደርገው በርከት ያሉ ሰዎች የታመሙ ሰዎች ብቻ ሳይሆን ነገር ግን እኛ ራሳችን በዚህ ኮንቲኒየም ውስጥ እንዳለንና ዌልቢንግ እንደሚያስፈልገን ከሜንታል ሄልዝ አንጻር እያሰብን የሚደረገው አገልግሎት በጣም ጠቃሚ መሆኑን ልናገር እወዳለሁኝ። አይ ቲንክ አንዱ ችግራችን ሲመስለኝ ነኝ እንግዲህ ከራሴ ካየኋቸው ኤክስፒሪየንሶች አንጻር
የኛ ካልቸር ያው ኮሌክቲቭ ካልቸር ነው ኢንዲቪጁዋል ካልቸር አይደለም የማህበራዊ ኑሮን ነገር በጣም እንወዳለን የቤተሰብን ነገር በጣም እንወዳለን ከዚህም የተነሳ ብዙ አንትሮፖሎጂስቶች ሲናገሩ ሰምታችሁ ሊሆን ይችላል ኮሌክቲቭ ካልቸሮች ሼም እና ኦነር ካልቸሮች ናቸው ይሏቸዋል ሼም እና ኦነር on the other hand individual ካልቸሮችን አስመልክቶ ደግሞ ዌስተርን ካልቸርን አስመልክቶ ስናይ ለምሳሌ ኢንዲቪጁዋል ላይ ፎከስ የሚያደርገውን ካልቸር ጊልት እና ፊር ላይ ያተኮረ እንደሆነ ይናገራሉ እና አንዱ ትልቁ ችግር አይ ቲንክ በተለይ ሜንታል ኢልነስን አስመልክቶ ያለው ስሜት በሼም ካልቸር ውስጥ በኮሌክቲቭ በሆኑ ካልቸሮች ውስጥ ልክ እንደ ታቡ ይቆጠራል እንዳልኳችሁ እብደት ያበደን ሰው ስናስበው ልጆችን ሰርግ አስታውሳለሁ ኢትዮጵያ አዲስ አበባ ያበደ ሰው ራቁቱ ሆኖ መንገድ ላይ ይወጣል ይደባደባል ይወረውራል ያለን ፒክቸር እና ኢሜጅ በጣም የከፋ እንደመሆኑ መጠን ዲሞን ፖዚሽን ማስመልክቶ ያሉትን ነገሮች አውቃላችሁ በማህበራችን በህብረተሰባችን ውስጥና ያን አይነቱ ልምምዱ ብዙ ጊዜ ሃይድ የማድረግ የመደበቅ አይነት ቴንደንሲ እንዳለ ይነገራል ከሼም ካልቸር ጋር በተያያዘ ማለት ነው እና ምናልባት አንድ ተመሳሳይ ነገር ቢኖር በሜንታል ሄልት እና በሜንታል ኢልነስ መካከል ያለ ሪሌሽንሺፕ ቢኖር ስሜት በሁለቱም አቅጣጫ ያው ስሜቶቹ እንደሚኖሩ ሆኖ ሳለ አስቸጋሪ የሚሆነው መቼ ነው እንግዲህ ሰዎች በተለይ ኢልነስን የመደበቅ ሌላ ሁለተኛው ችግር ማለት የመጀመሪያው ችግር ሜንታል ሄልት ሁላችን እንደሚያስፈልገን ያለማሰባችን ለራሳችን እንክብካቤ የማረግ ጉዳይ ላይ አንዳንዶቹን እነዚህ የሚሰሙን ስሜቶችንና ዲፕሬሽን የሚሆን የሚሳሰሉ ነገሮችን አቅለን የማየትና ጭንቀትንም ንዴትንም ቁጣንም ከጤና ጋር ያለማያያዛችን እንደ ባህሪ አድርገን የማየታችን ሲሆን ሁለተኛው ደግሞ እንግዲህ የመደበቃችን ጉዳይ ነው የሚሆነው ማለት ነው እና ይሄ አዌርነስ አስፈላጊ ይመስለኛል ብዙ ሰዎች አጋጥሞኛል በዚህ ባለፉት አመታቶች ውስጥ ካየሁት ነገር አንፃር ስለሚደበቁ እነዚህ ነገሮች ስለማይነገሩ የቤተሰቡን ስም ያሰድባል ወይም ደግሞ እንዲህ አይነት ነገር እነሱ ቤተሰብ ውስጥ አለ የሚለውን ነገር ቮይድ ለማድረግ ከመታሰቡ የተነሳ ታቡ አድርጎ ከማየት የተነሳ ብዙ ሰዎች ተጎድተው እናገኛለን እንግዲህ ሌላው አይ ቲንክ ከሜንታል ሄልት ጋር የሚያያዘው ነገር የሰብስታንስ አቢዩዝ ነገር ይመስለኛል መጠጥን የመሰለ ነገር እንደገናም ደግሞ ከመጠጥ ጋር በተያያዘም ሌሎችም እንደዚሁ ፕሪስክሪፕሽንም ያልሆነ ሌጋል ድራጎችን ጨምሮ ሜንታል ሄልትን የሚጎዱ እንደመሆናቸው በጣም ብዙ የተጎዱ ሰዎች እንደምታውቁ አስባለሁኝና አስፈላጊነቱ ዋና ነው በተለይም ደግሞ ኢቨን እዚህ ሀገር ለሚያድጉ ልጆችም ጀነሬሽናሊ አለ አይደለም እነዚህ ነገሮች በጣም ጠቃሚ ናቸው ብዬላለሁኝና ማስተማሩ አዌርነስ መፍጠሩ በጣም በጣም ተገቢ ነው ስለዚህም እንግዲህ ከዚህ ከኮሌክቲቭ ካልቸር ውስጥ ያለን ሰዎች ይሄንን ሼም ይሄን ታቡ የሆነ ስሜት ለመቅረፍና ኢትስ ኦኬ እርዳታዎች አሉ በተለያዩ አቅጣጫዎች ሰፖርት ይኖራሉ የሚለውን ሪሶርሶችን እያሰባሰባችሁ ኮሚኒቲ ማለት ነው የሚደረገው ይሄ ነገር ለብዙዎች አይ ቲንክ ጠቃሚ እንደሚሆን አስባለሁኝ ቀደም ብሎም ሆኖ ቢሆን ብዙዎች ሊጠቀሙ እንደሚችሉ አስባለሁኝና ከሜንታል ሄልት ጋር በተያያዘ ልጆችን እንደሚመለከት በርከት ያሉ ነገሮችን ADHD አይነት ነገሮች በርከት ያሉ የጤና ቻሌንጆች እንዳሉ ስለሚታወቅ ወላጆችን በዚህ አቅጣጫ ማስተማርና ማዘጋጀት ትምህርት ቤት ልጆቻቸው ሰክሲድ እንዲያደርጉ ይረዳቸዋልና ከኮምፐልሲቭ ከሆነ ቢሄቪየር የአይነቱ አዌርነስ ኖሮ ዳያግኖስድ መሆን ሲችል
ዳያግኖስ ካለመሆኑ የተነሳ ሰዎች ሲጎዱ አይተናል እያየንም ነውና ይሄን አዌርነስ መፍጠራችሁ በጣም ጠቃሚ እንደሆነ አስባለሁ። ሌላው አይ ቲንክ ኢቭን ያየሁት ሌላው ነገር ከሜንታል ሄልት ጋር ይገናኛል ብዬ የምለው ፕራክቲካሊ ብዙ ያየኋቸው ነገሮች የእንቅልፍ ጉዳይ ነው፣ የረፍት ጉዳይ ነው። ረስት በጣም አስፈላጊ ነገር ነው። የኛ በተቻለ መጠን ሰዎች ስራ ያስፈልጋል፣ መስራትም አለብን። ሰርተንም ደግሞ ራሳችን ሰፖርት አድርገን ሌሎችም እንረዳለን። ሀገር ቤትም ይሁን የተለያዩ ሰዎችን ቤተሰቦቻችን ከማቆም አንጻር which is very very important። አንዳንዴ ያን በምናደርግበት ሰዓት ራሳችንን ነግሌክት የማድረግ እረፍት የማጣት እንቅልፍን በአግባቡ ያለማግኘት ጉዳይ ያም ጤናን ያወካል። ከማወኩም የተነሳ ደግሞ ብዙ ያልተጠበቁ ችግሮችን ይፈጥራል። አንድ አነብ የነበረው እንትን ላይ አንድ ሪፖርት ላይ የአንድ የስሊፕ ኤክስፐርት ማቲው ዋከር የሚባል ሰው ሲናገር ምን ይላል? ስለ እንቅልፍ ነው የሚናገረው እና a failure to get adequate sleep is worse for your performance than an equivalent absence of food or exercise ይላል። ምግብን ከማጣትና ከኤክሰርሳይስም የባሰ እንደሆነ ነው የሚናገረው እና in addition ይላል routinely sleeping less than 6 hours routinely ከ6 ሰዓት ያነሰ መተኛት ይላል it demolishes your immune system ካንሰር ሪስክን ይጨምራል፣ ዲፕሬሽንን ያመጣል፣ ኤንግዛይቲን ያመጣል፣ ሱሳይዳቢሊቲንም ያመጣል እያለ ይናገራል እና ይሄን በተለይ በእኛ ህብረተሰብ መካከል በብዛት እናየዋለን። ስራ የመስራት ጉዳይ አስፈላጊ የሚሆንባቸው ጊዜያቶች አሉ። ግን አንዳንዴ በትክክል ማናርፍ በምንሆንበት ሰዓትና ማሽን አይደለንም፣ ሰዎች ነን። ስለዚህም ፕሮፐር ኬር ለሰውነታችን ካልወሰድን ሜንታል ሄልታችንን አፌክት ማድረግ ብቻ አይደለም ወደ ፊዚካል ሄልታችንም ገብቶ ይጎዳናል። ፕሮፐር ሬስት ካለመውሰዳችን የተነሳ እንታመምና ፎርስድ የሆነ ሬስት እንድንወስድ እንሆናለን፣ ታመን ማለት ነው። ከዛ ይልቅ የሚሻለው ራስን ኬር ማድረግ ስለሆነ እነዚህ አዌርነሶችና ትምህርቶች በትክክል መሰጠታቸው ተገቢ ይመስለኛል። በአንጻሩ በተለይ ይሄንን የእንቅልፍን ጥቅም አስመልክቶ ሲናገር ይሄ ሰው በስራ ቦታ ላይ እና በቤት ውስጥ ከፍተኛ ኮንሰንትሬሽን እንዲኖር ያደርጋል ይላል። ፕሮፐር የሆነ ተገቢ የሆነ ከ7 እስከ 9 ሰዓት መተኛት ጉዳይ ነው የሚናገሩት። ሲናገሩ ሳይንቲስቶች አስፈላጊ እንደሆነ አትሊስት 8 ሰዓት እና እንደገናም ደግሞ ኢቭን የተማርናቸውንና ያወቅናቸውን ስኪሎችም ሆነ ትምህርቶችንም በእንቅልፍ ውስጥ ፐርፌክት እንደሚደረጉ ሳይንቲስቶች ይናገራሉ። ፕሮብለም ሶልቭም የሚደረጉት አንዳንዴ ለማድረግም እንቅልፍ አስፈላጊ እንደሆነና አት ሃይስት ሌቨል አእምሮን ብሬንን መጠቀም እንደሚቻል ይናገራሉ። ስለዚህ ንግግሬን እንዳላረዝምና ለጊዜም ለመነጋገር እንዲኖር አንድ ሰው ሜንታሊ ስላልታመመ ያ ሰው ሜንታሊ ሄልቲ ነው ማለት አይደለም። ሁላችንንም ይመለከተናል። ምናልባት ያለንበት ኮንቲኒየም ይለያይ ይሆናል። አንዳንዶች ጭንቀት ውስጥ፣ አንዳንዶች ትክክል ያልሆነ ስሜት ይሰማናል። እንቅልፍ ማጣት ሊኖር ይችላል እና ፕሮፐር የሆነ እንቅልፍ የማጣት ሁኔታ ሊኖር ይችላል፣ ወይም ሰብስታንስ አቢዩዞችም ሊኖሩ ይችላሉ። ሌሎችም ደግሞ እንዲህ አይነት ነገሮች ከመኖራቸው የተነሳ ሜንታል ሄልት ቻሌንጅ ይኖራል እና ልጆቻችንም ሆነ ቤተሰቦቻችንም ሆነ በዙሪያችን ያሉን ሰዎች ከመርዳት አንጻር እና ከማስተዋል አንጻር ጥሩ ብዬ የማስበው ምንድን ነው ሜንታል ሄልት ሁላችንም እንደሚያስፈልገን እና ህብረተሰባችን እንደሚያስፈልገን መረዳት፣ እንደገና ተረድቶም ደግሞ በዛ አቅጣጫ ሰፖርት ሲስተሞችን አቬለብል ለማድረግ መሞከር፣ መረዳዳት ወይም ደግሞ መነጋገርና ሪሶርሶችን ማሰባሰብ ተገቢ ይሆናል። ሌላው ሜንታል ኢልነሶች በሚኖሩበት ሰዓት አሁንም እንደሚገባኝ ከሆነ እዚህ ሀገር አይ ቲንክ ሆስፒታሎች፣ ሌሎችም ደግሞ ሪሶርሶች አሉ በዚህ አቅጣጫ የሚረዱና
መደበቅ መሸሸጉ ሃይድ ማድረጉ ጉዳትን ያመጣል። ብዙ ሰዎች ከዚህ የተነሳ እንደተጎዱ ስለማውቅ ይህንን በዚህ ላይ ማተኮሩ ጥሩ ይመስለኛል። ስራንና ደግሞ እረፍትንም ባላንስ ማድረግ ተገቢ እንደሆነ አስባለሁኝ። ይህንን ልበልና ከዚህ በኋላ እንግዲህ በኋላ የምንነጋገርበት ጉዳይ ካለ ጥያቄ መልስም ከሆነ ወይም ደግሞ ዲስከሽንም ከሆነ እንነጋገራለን። የተናገርኩት ይበቃል ብዬ አስባለሁ። እሺ ዶክተር ተስፋዬ በጣም አድርገን እናመሰግናለን ስለ ጥሩ ዝግጅታችን ማብራሪያ በብዙ አንግል እንድናየው እና እንድናስብ እንድናሰላስለው አድርገህናል። በጣም እናመሰግናለን። አሁን በቀጠል በማድረግ ደግሞ አልፊያ የሚቀጥለውን ፕሮግራም ሊድ ታደርገናለች። አልፊያ so I will invite you the floor, so please take over. Okay. አመሰግናለሁ ስምረት። ሰላም እንዴት ናችሁ? ስሜ አልፊያ ራቦይ ይባላለሁ። በኢሲኤስ ውስጥ ወይም ኢትዮጵያ ኮሚኒቲ ሰርቪስ ውስጥ በቦርድ አባልነት እያገለገልኩ እገኛለሁ። በዚህ ፕሮግራም ላይ ለመሳተፍ ስለመጣችሁ ሁላችሁንም በጣም ለማመስገን እወዳለሁ። በመቀጠል አጠር ያለ ቪዲዮ ስለ ምግብ አመጋገብና ጥቅሞቹ በእንግሊዝኛ የሚያብራራ ቪዲዮ እናያለን። ከዛ ተመልሼ ደግሞ አንዳንድ ነገር አብራራለሁ። ቪዲዮ ሼር ላድርግ። Was developed to make your selection of appropriate food. Choose My Plate. Learning how to choose healthy food will contribute to your overall well-being. My Plate was developed to make your selection of appropriate foods easier. One look and you can visualize what should be on your plate and in what proportion. By following the My Plate guidelines, you will feel better, have more energy, and help reduce your risk of nutrition-related health problems later in life. It's the first step to healthy eating. The food guide pyramid was first developed in 1992. Many people found it difficult to follow and understand. What did the stripes mean? And why were some stripes whiter than others? The My Plate icon is easier to follow. With My Plate, you can visualize that you should make half your plate fruits and vegetables, a quarter grains, a quarter protein, and dairy. The 10 tips to a great plate are: balance calories. Enjoy your food, but eat less. Avoid oversized portions. Eat fruits, vegetables, and whole grains often. Make half your plate fruits and vegetables. Switch to fat-free or low-fat milk. Make half your grains whole grains. Eat less solid fats, sugar, and salt. Compare sodium in food, and drink water instead of sugary drinks. Let's take a closer look at the My Plate icon. First up is the vegetables group. Make half your plate fruits and vegetables. Any vegetable or 100% vegetable juice counts as a member of the vegetable group. Vegetables may be raw or cooked, fresh, frozen, canned, or dried, and may be eaten whole, cut up, or mashed. Vegetables are organized into 5 groups. This is based on the vitamins and minerals that are in them. Remember, the darker the color of vegetables, the higher they are in vitamins and minerals. Some commonly eaten vegetables in each subgroup are dark green vegetables, such as broccoli, spinach, and Brussels sprouts. Red and orange vegetables include carrots, pumpkin, red peppers, sweet potatoes, and tomatoes. Beans and peas include black beans, kidney beans, lentils, soybeans, and split peas. Starchy vegetables can include corn, green peas, plantains, and potatoes. Other vegetables, such as artichokes, asparagus, avocado,
eggplant, onions, and cucumbers. Next is the fruit group. Here too, color is important. The more colors you eat, the better. Make half your plate fruits and vegetables. Any fruit or 100% fruit juice counts as part of the fruit group. Fruits may be fresh, canned, frozen, or dried, and may be whole, cut up, or pureed. Some commonly eaten fruits are apples, bananas, cherries, peaches, and pears. The berry group includes strawberries, blueberries, and raspberries. Melons include cantaloupe, honeydew, and watermelon. You may find mixed fruits in a fruit salad or a fruit cocktail. 100% fruit juice can be found in orange, apple, grape, and grapefruit juice. Next is the grains group. Make at least half the grains you eat whole grains. Any food made from wheat, rice, oats, corn, or another cereal grain is a grain product. Examples of grains are bread, pasta, oatmeal, cereals, crackers, and rice. Grains are divided into two groups, whole grains and refined grains. 100% whole grains contain the entire grain kernel. They are the most nutritious grain choices and add essential fiber to our diet. My Plate recommends that 50% of our grains be whole grain. Examples include whole wheat flour, whole wheat pasta, rolled oats, quinoa, brown rice, and popcorn. Refined grains have been milled. This is done to give grains a finer texture and improve their shelf life. However, it also removes lots of nutrients, such as fiber, iron, and many B vitamins. Some examples of refined grain products are white flour breads, white rice, cookies, saltine crackers, cake, and pie. The best way to know if you are eating a whole grain is to check the ingredient list on the package. The first ingredient should say whole grain or whole wheat. Dairy foods can provide vitamin D, potassium, and phosphorus in addition to calcium. Switch to fat-free or low-fat 1% milk. Foods included in the dairy group are milk, yogurt, and cheese. All milk and many foods made from milk are considered part of this food group. Dairy group choices should be fat-free or low-fat. Foods from this group provide vitamin D, potassium, and phosphorus. However, foods made from milk that have little to no calcium, such as cream cheese, cream, and butter, are not included. If you choose milk that is not fat-free or cheese that is not low-fat, the fat in the product count towards the empty calories category. If sweetened products are chosen, the added sugars also count towards your empty calories category. If you are lactose intolerant, you may still find lactose-free or lower lactose products available. Next is the protein group. Select a variety of protein foods to get as many health benefits as possible. Vegetarian options in the protein foods group include beans and peas, processed soy products, and nuts and seeds. When choosing protein foods, keep your portions small and lean. Portion sizes should be 3 or 4 ounces cooked, which is about the size of the palm of your hand. All foods made from meat, chicken, turkey, seafood or fish, beans and peas, eggs, processed soy products, nuts and seeds are considered part of the protein foods group. Processed meats such as ham, sausage, hot dogs, and deli meats can have a lot of added sodium. Check the nutrition facts label on packages to help cut back. Select fish that is rich in omega-3 fatty acids. The omega-3 fats are good for your skin, your blood, your muscles, and your brain. Fish with omega-3s include salmon, tuna, Pacific oysters, and mackerel. When you're thirsty, water is an excellent choice to drink. It provides the fluid your body needs to keep you cool. It helps your body dispose of waste and helps circulate nutrients throughout your body.
The general tip is to drink 8 8-ounce servings of water each day. Be sure to have water available when outdoors or doing other physical activity. Not drinking enough water can lead to overheating and dehydration. Flavored waters, or vitamin waters, and sports drinks usually have added sweeteners and artificial ingredients. The added sweeteners in these drinks add calories. Be sure to read the nutrition facts label and ingredients on these beverages. Many of the foods and beverages Americans eat and drink contain empty calories. Empty calories are calories from solid fats and/or added sugars. Foods containing high amounts of solid fats and added sugars add calories to the food, but few or no nutrients. Solid fats are fats that are solid at room temperature, like butter, beef fat, and shortening. Added sugars are sugars and syrups that are added when foods or beverages are processed and prepared. The foods and beverages that provide the most empty calories for Americans include cakes, cookies, pastries, and donuts, sodas, energy drinks, sport drinks, and fruit drinks, cheese, pizza, chips and French fries, ice cream, sausages, hot dogs, bacon, and ribs. Many of these products contain both solid fat and added sugars. You can find ways to cut the fat and added sugars by looking for lower fat versions of these products. You can choose water, milk, or sugar-free beverages instead of drinks with sugar. We all need to በዚህ ቪዲዮ ላይ ብዙ ዲቴይል የሆነ ነገሮችን እኔ ተምሬያለሁ እናንተም እየተማራችሁ ነው ብዬ ተስፋ አደርጋለሁ። የሜን ኦቨርኦል አይዲያው ሳህናችን ምግብ ስንወስድ ምን መምሰል እንዳለበት ነው ያየነው። የመጀመሪያው ማጆሪቲ ሳህናችን በቬጅተብል ወይም አትክልቶች እንዲሞላ፣ ሌላው የቀሩት ደግሞ ፍራፍሬ እና ጥራጥሬ እና ፕሮቲን ያሉ ምግቦችን አድርገን እንድንበላ ነው። ሞር ባላንስድ የሆነ አመጋገብ እንዲኖረን ነው እዛ ላይ ያየነው። አሁን ወደኛ የምግብ አበላል ስንመጣ እኛ ሞር ምግባችን ቅባት ይበዛዋል most of the time። በተጨማሪ ደግሞ አትክልት ስንሰራ ወይ ወጥ for example ስንሰራ አትክልቶች ሽንኩርትና ቲማቲም ነው ሞር ይበስላል፣ ኒውትሪሽን ቫልዩ ያጣል ነው ለምግብ ሲቀርብ። እኛ አሁን ፎከስ ሞር ማድረግ ያለብን ሜቢ ሆል ፉድ የሆኑትን አትክልቶችን ከምግባችን ጋር መብላት ያስፈልጋል ማለት ነው። ሌላ ነገር ደግሞ ይሄ ምግብ መብላት ለሰውነት ብቻ ሳይሆን ለአእምሮ ጤንነትም በጣም አስፈላጊ ነው። የምንበላውን ነገር በደንብ ትኩረት ካሽስሊ በትኩረት መርጠን መብላት እንዳለብን ሰጀስት ያደርጋል ማለት ነው ከቪዲዮ። በመቀጠል ደግሞ የውሃ መጠጣት አስፈላጊነት ነው። ውሃ መጠጣት ቀላል ነገር ነው፣ ግን ሞር ካሽስሊ ዛሬ ስንት ውሃ ጠጣው ብለን ራሳችንን እየፈተሽን ውሃ መጠጣት ብዙ ጥቅም እንዳለው በቪዲዮ ላይ ተረድተናል። አሁን በመቀጠል ደግሞ የአካል እንቅስቃሴ ወይም ኤክሰርሳይዝ ጥቅሙ ምን እንደሆነ ቪዲዮ እናያለን። ከዛ በፊት ግን ስምረት ታቀርብልናለች። አመሰግናለሁ። ስምረት ተቀበይ። እሺ አልፊያ አመሰግናለሁ። እንግዲህ እንግዶቻችን የሰውነት
እንቅስቃሴ ለአይምሮአችንና ለጤናችን ምን ኮንትሪቢዩት እንደሚያደርግ እንዴት እንዲጠቅመን አስተሳሰባችንን ብስጭት ከየት እንደሚመጣ እንደገና የበላነው ምግብ ደግሞ በቀን ውስጥ በምን ያህል ኤክሰርሳይዝ ማድረግ እንደሚገባ በሳምንት ውስጥ ለወጣቶችና ለአባቶች እናቶች እና በእድሜ ልዩነት ያለን ሰዎች የተለያየ እንቅስቃሴ እንደሚያስፈልገን እና የእንቅስቃሴያችን ደግሞ ምን ያህል አስተዋጽኦ ተጽዕኖ እንዳለው ለአይምሮአችን ለአስተሳሰባችን ለጤናችን ለደስታችን ለህብረተሰብ ኮንትሪቢዩት ለመስሪያ ቤታችን ከልጆች ጋር ላለን ግንኙነት ለትዳራችን ለልጆቻችን አፌክት እንደሚያደርግና ለኮሚኒቲያችን እንዴት አፌክት ስለሚያደርግ ይሄንን ደግሞ አሁን እናይና ተመልሰን ደግሞ ንግግር እናደርጋለን አሁን ይሄን እንከታተል ከኔ ጋር To be active every day. Eating right and being physically active are the keys to a healthy lifestyle. It affects your mood, your brain power, and your body's ability to metabolize or burn calories. Physical activity is using energy to move your body. Walking, gardening, biking, climbing the stairs, playing soccer, or dancing the night away are all good examples of being active. My Plate defines 3 activity levels based on the amount of time a person spends being physically active during the day. These are sedentary, moderately active, and active. A sedentary activity is when a person gets 30 minutes or less of physical activity in a day. Moderately active is 30 to 60 minutes of physical activity. An active person has more than 60 minutes of physical activity in a day. For health benefits, physical activity should be moderate or vigorous intensity. The best way to incorporate physical activity into your day is to pick activities that you like and start by doing what you can, at least 10 minutes at a time. Every bit adds up, and the health benefits increase as you spend more time being active. Youth should be active for at least 1 hour every day. At a minimum, adults and older adults should aim for 2 hours and 30 minutes each week. When you're active, you use the food you eat better, you sleep better, your weight will stay in line, you have more energy, and chances are you'll feel happier. You can choose moderate or vigorous activities, or a mix of both each week. The level of intensity is based on the extent to which the activity makes you breathe harder and your heart beat faster. Only moderate and vigorous intensity activities count towards meeting your physical activity needs. Try to limit sedentary activities, like sitting for long periods of time, watching TV, or using the computer. With vigorous or active activities, you get similar health benefits in half the time it takes you with moderate ones. You can replace some or all of your moderate activity with vigorous activity. Although you are moving, light intensity activities do not increase your heart rate, so you should not count these towards meeting the physical activity recommendations. These activities include walking at a casual pace, shopping, and doing light household chores. If you're not being very active now, increasing your strenuous activities will make you feel better and tone your body. Some examples of moderate activities include walking at approximately 3 miles per hour, general gardening like raking, trimming shrubs, dancing, water aerobics, canoeing, and tennis. Examples of vigorous or active physical activities include running or jogging at approximately 5 miles an hour, walking very fast at about 4.5 miles per hour, bicycling more than 10 miles per hour, heavy yard work such as chopping wood, swimming, aerobics, competitive basketball, and tennis singles. እሺ እናመሰግናለን የሰውነት እንቅስቃሴ ምን ያህል ጠቃሚነት እንዳለው ለአይምሮአችን ምን ያህል አፌክት እንደሚያደርገው
በዚህ በቪዲዮ እንደተመለከትነው በጣም ጠቃሚ ነውና ከ6 ዓመት እስከ 17 ዓመት ያሉ ልጆች ምን ያህል የኤክሰርሳይዝ ጊዜ ኤነርጂያቸውን በርን ለማድረግ ምን ያህል እንደሚያስፈልጋቸው 1 ሰዓት ያስፈልጋቸዋል ተብሏል። እና ጠንከር ያለ ሰው ከ30 ደቂቃ እስከ 1 ሰዓት ድረስ ያስፈልጋል። እና ለአዋቂዎች በሳምንት አትሊስት ከ2 ሰዓት ተኩል የሆነ እንቅስቃሴ ያስፈልጋል። እና ቅድም ለወጣቶቻችን ብስጭት ይኖረዋል። አሁን እንትንድነው ኤንግዛይቲ እንደሚያመጣ ዲፕሬሽን እንደሚያመጣ እንደገና ደግሞ ሰው ትሪት ያልተደረገ ሜንታል ሄልዝ የራስን የማጥፋትንም እንትን ምንድነው ስሙ ግንዛቤ እና ፍላጎት እንደሚያሳድር ኮንትሪቢዩት ያደርጋልና ምግባችን የምንበላው ምግብ ቅድም እንዳየነው እንደገና የምንጠጣው እና እንቅስቃሴ የተለያየ አይነት እንቅስቃሴ አለ። ልጆቻችን እንዴት ነው ቤት ውስጥ ተዘግተው ሲቀመጡ ኤክሰርሳይዝ ሳያደርጉ ምን ነገር እንደ ኮንትሪቢዩት እንደሚያደርግ አይምሯቸው ላይ እንዴት አፌክት እንደሚያደርግ እና እኛ ቅድም ዶክተር ተስፋዬ እንደገለጠልንም ብዙዎቻችን ብዙ ሰዓት ነው የምንሰራው እና እንቅልፋችንን ኮንትሪቢዩት ያደርጋል። እንቅስቃሴ የለም፣ ምግባችንም ያ ሁሉ ተደርጎ ራሱ የአስተሳሰባችን አይምሯችን ብስጭት እንደገና ሰው ወደ ጭቅጭቅ ውስጥ አለመግባት ውስጥ ቤት ውስጥ ሲመጣና እንዴት ነው ሜንታል ሄልዝ የሚነሳው የአእምሮ ዝግምተኝነት እና የአእምሮ ጤና አለመሆን የሚነሳው በምንድነው ኮንትሪቢዩት በሚያደርገው? አሁን ከአልፊያ ጋር የንዑስ የምንወያይበት ክፍል ውስጥ ለ15 ደቂቃ እንገባለን። በዚህ ውስጥ የምንነጋገረው በንዑስ ክፍላችን ውስጥ የምንነጋገረው ቶፒካችን ምን ይሆናል? mental health challenge in our community, mental health friendly in our community. እንደገና ደግሞ exercise contribute in our community how much እና በዚህ ዲስከስ እናደርጋለን። በሁለት እንትን ንዑስ ክፍል ውስጥ ተከፍለን ይህን ነገር እንወያያለን። ስንመለስ ደግሞ ሪፍሌክሽን እናደርጋለን፣ ጥያቄና መልስ። ሲአልፊያ ብሬክ ሩም ፕሊስ አድርግልን። አንድ እጅ የተነሳ ሰው አያለሁኝ አይቼ ነበረ። እንትናችንን እንትን እንዳያደርግ ነው ዝም ያልኩትኝ። በጥያቄና መልስ ፕሮግራም ጥያቄን ለመመለስ በዛ ላይ ሆልድ ብናደርገው ምን ይመስላል? ጸጋ ነው ጸጋ person named Saga, raise your hand. How about if you have any question, we have Q&A. Can you hold it on your Q&A? And I saw your hand is raised. Is that okay? Would that be okay? ስምረት ቀጥይ። አይ ቲንክ በስህተት ይመስለኛል ከመጀመሪያው ጀምሮ ስለሆነ ለጥያቄ ላይሆን ይችላልና እንመለስ። ኦኬ ታንክ ዩ። ከአልፊያ ሩም ውስጥ እያስገባችን ነው። እንትን ኖቲፊኬሽን ሲመጣላችሁ ሩማችን ውስጥ ትገባላችሁ። So until then, so let me put some music. So while she's doing. Hi, Sumrat. I think most people already joined. Okay, accepted.
Okay, I'll hold. You're going to be the other room, and I'll hold the mental health challenge and mental health friendly our community. I will facilitate that room. You take the other one, okay? Okay. Can you announce that? Okay, አንቺ እዛኛው ክፍል መግባት አለብሽ እንግዲህ እኔን እዚህ ካደረግሽኝ። No, they have to go to the rooms, I think. Okay, put them in the room then. Okay. I think I already requested listening. Okay, I'll go to the exercise group. Okay. Hi, oh, thank you. I think we have a few minutes. Yeah, thank you. It's easy to see you. Hi, Oh, Salam. Hi, Salam. What the question are you going to talk about? So we'll discuss about how exercise contribute to a mental well-being, and Nanta, if you guys have any story or suggestion you guys have for each other, we can all discuss here. Sorry, my camera is not working. Okay. That's why. Yeah. Okay, yeah, you guys can. Who is going to take a note? Are you going to take No, nothing. I'm good. You help us? Okay, I can. Can you do? Can you take a note? What can you do that? Do what? You are lagging. Do what? Are you going to take a note? Are you going to take a note to what we are going to say? I'm sorry. Okay, let's start. Okay, we can like raise our hands and share our experience and insight on this. So yeah. I have a connection problem. I'm so sorry. I would have taken a note, but I have a connection problem at all. Yeah, no problem. I'm taking the note, so no problem. Good. Okay. I will start. Okay. So the question is, yes, I think as yeah, exercise በጣም ጠቃሚ ነው። ኤክሰርሳይዝ ስናደርግ ለአእምሯችን፣ ለሰውነታችን፣ በአጠቃላይ ለአጠቃላይ ጤናችን በጣም ጠቃሚ ነው። ብዙ ጊዜ እኔ ኤክሰርሳይዝ በማደርግበት ጊዜ ሪዛልቱን ነው የማየው። ሰው ኪሎ ለመቀነስ ወይም ደግሞ ሸፒ ለመሆን ወይም ልብስ በደንብ ለመልበስ ያ አይደለም ዋናው የኤክሰርሳይሱ ጥቅም። ኤክሰርሳይሱን በምንሰራበት ጊዜ ፊል የምናደርገው የሚያመጣው ፊሊንግ ነው በጣም ኢምፖርታንት ነው። It relieves our stress, the one you mentioned earlier, when she was presenting, yeah. Okay, thank you, Garnet, for sharing your insight. So anybody want to share about exercise, how it relates to mental health, and also like if there is any way that to help you? Yes, okay. Okay. ጫካ ውስጥ ነው ያለሁት፣ አሁንም ጨለማ ውስጥ ነው ያለሁት እና ኤክሰርሳይዝ ምን ያህል ጥቅም እንደሚሰጥ ዛሬ ካየነው ትምህርት ኤክሰርሳይዝ ምግብና የሜንታል ጤንነት ሶስቱም አንድ ናቸው ማለት እችላለሁ።
አንድ ናቸው ማለት እችላለሁ። ጤንነት ስፖርት ከሰራን ኤነርጂያችን ይጨምራል፣ በደንብ እንተኛለን፣ ሰውነታችን ደስ ይለዋል። ምግብ በደንብ ከበላን ከአቅም በላይ እንዳትበሉ ብላለች ቅድም። ግን ከየአይነቱ ጥሩ ምግብ ግን ከአቅም በላይ ያልሆነ ውሃ መጠጣት፣ እነዚህ ነገሮች ለሞተራችን ለጭንቅላታችን ጥሩ ነገር ይሰጣሉ። ቅድም ዶክተሩ እንዳለው ባስቀመጠበት መሰረት ደረጃ በደረጃ እንዴት እንዳመጣውና ዲሴቢሊቲ ደረጃ እንዳደረሰው ዶክተር ተስፋዬ እንዴት ደስ ይላል። ጤነኛ ነን፣ ትንሽ ታመናል፣ በጣም ታመናል፣ መድኃኒት መውሰዴ ነው፣ ዲሴብል እንደዛ እያለ ነው ሰው የሚታመመውና ጤንነታችንን እንዴት እንደምንጠብቅ ካልቸር ማለት የመሳሰሉት ነገሮችን አየሁት። በጣም ነው ሶስቱን የማመሰግናቸው። በጣም ደስ ይላል። ጥሩ ዌብሳይት ነው። ያ አመሰግናለሁ። ሰው ሌላ ሰው ኦኬ ወይኖ አምሳ ያ ይቅርታ ስሜ መቀየር አልቻልኩም። ሰናይ ትባላለሁ። ለምን እንደሆነ አላስቀይራለኝ። ትንሽ እኔ ማለት የምፈልገው ኤክሰርሳይዝ ሲባል ድሮ አገር ቤት እያለን አናስበውም ራሱ። ምክንያቱም ከቤት ወደ ሌላ ሰው ቤት፣ ከቤት ትምህርት ቤት፣ ከቤት ወደ ስራ ምናምን ነገር ስንሄድ ብዙ ስለምንጓዝ በእግራችን ሁሌም ኤክሰርሳይዝ ስለምናደርግ የኤክሰርሳይዝ ጥያቄም ራሱ ብዙ ጭንቅላታችን ላይ የሚመጣ ነገር አልነበረም። አሁን ግን እዚህ ሀገር መተን ነው በመኪና ነው የምንሄደው እና የኤክሰርሳይዝ አለመኖር በጣም ጤንነታችን ላይ ተራ አለው፣ ስፔሻሊ ሜንታል ሄልት ላይ ማለት ነው። እና ትንሽ ችግሩ ጊዜ አለመኖር ነው። አሁን እኔ ሶስት ልጆች እናት ነኝ። ሰው አንዳንዴ ትንሽ ይከብዳል ኤክሰርሳይዝ ለማድረግ እና what I try to do is ከልጆች ጋር መጫወት ራሱ ኤክሰርሳይዝ ነው። ከነሱ ጋር እየሮጡ መሄድ፣ ፓርክ ይዞ መሄድ ምናምን ነገር እንደዚህ አይነት ነገር ወክ አድርገን ስንሄድ እሱ ራሱ የሆነ እንትን አለው። ግማሽ ሰዓትም ትሁን ማለት ነው። በዛ ላይ ከባለቤቴ ጋር ማታ ማታ እንዲህ ወክ እናደርጋለን ተጨማሪ ማለት ነው። እና የሆነ ሜንታል ሄልዝ ላይ ያለው እንትን በጣም ትልቅ ነው። እንዳላረዝመው it's okay ጥሩ ፖይንት ነው። አሁን አንቺ የተጠቀምሻቸውን ways, because not everybody have 30 minutes or an hour exercise ለማድረግ ግን እዛው ላይፍ እየኖር እንዴት ኤክሰርሳይዝ ማስገባት እንችላለን የሚለውን ያው ፖይንት ሰጥተሻል። በጣም እናመሰግናለን። You're welcome. Yeah. So any other person want to share their insight? Also recommendation, feel free to give each other recommendation, safe space, so feel free to participate. To repeat what I said, whole thing is I think አእምሯችን በደንብ እንዲሰራ ነጥቦች ልነግርሽ ነው። አእምሯችን በደንብ እንዲሰራ ሌላ ደግሞ ዋናው የኤክሰርሳይዝ ጥቅሙ ክሮኒክ ዲዚዝ ላይክ ዲያቤቲስ፣ አርትራይተስ ለሱ ይረዳናል። ሌላው የደም ግፊታችንን እንዲቀንስ ያደርገዋል። በጣም ጠቃሚ ነው። ኤክሰርሳይዝ እና ሶልት መቀነስ በጣም ይረዳናል ኤክሰርሳይሱ። I'm just summarizing, and also it's really increase our sleep, the quality of sleep. If we exercise, በደንብ ለሁሉ አካላችን ምግብ እንዲደርስ ያደርጋል። when we inhale more oxygen. Okay. Yeah, I think I got your point. But I did get your point. Thank you. That's what they say. Yeah.
thank you for the contribution. So, ሌላ ሰው የእንቅልፍ ጉዳይን አንስተዋል። በጣም እንቅልፍ በጣም መተኛት አለበት። አትሊስት ከ7 እስከ 9 ከ7 ያነሰ ሙሉ ጤንነት የለውም ማለት ነው ሰውየው የሚሆነው። ስለዚህ ራሳችንን ለእንቅልፍ ማዘጋጀትና ተዝናንቶ የመተኛት በነጋታው ጥሩ እንዲሆን ጤንነት እንዲሰማን የሚለውን ነገር በጣም ነው ያነሱት ዶክተሩ ተስፋዬ። እና ትልቅ ነገር ነው። ከልጆች ጀምሮ ማታ ማታ ኮምፒውተር ላይ ሆኖ ያመሻሉ፣ አይሰማቸውም። በነጋታው በትምህርት ቤት ጥሩ አክቲቪቲ እና ፓርቲሲፔሽን እንዲኖራቸው መተኛት የሚለውን ነገር ከ7 እስከ 9 ሰዓት የሚለው በጣም ትልቅ ነገር ነው ለእኛም ጭምር። Okay, ጥሩ ሌላ ሰው you guys want to give your insight and also recommendation of how exercising maybe like ሁላችንም ምንሰራ ሰዎች ነን እና እንዴት ነው እናንተ ላይፋችሁ ውስጥ ኢንኮርፖሬት እያደረጋችሁ የምትገኙት? እሱን ሜቢ እርስ በእርስ ብንረዳዳ። At least 30 minutes a day, if we can you hear me? Yeah, yes. Okay. ለቀጥል ቁምሳ። Okay, cool. Okay. አሁን መጨረሻ ላይ ስለ ስፖርቱ ስላልሽው እንደው ኤክስፒሪየንስ ለመለዋወጥ እንደው በቤተሰብ ደረጃ አልፎ አልፎ የምናደርገውን ባካፍል መጥፎ አይደለም። እና የፋሚሊ ፈን የሚባል ነገር አለ ማታ ማታ እና ሁላችንም ይገርማችኋል ከ10 እስከ 15 20 ማክሲመም ብንሄድ ነው ደቂቃ። በዛ ሰዓት ትንሽ ስፖርት አካባቢ ነው ያሳለፍኩትና ከጥፍራችን ጀምረን እስከ ራሳችን ድረስ ያሉትን ጆይንቶች በሙሉ ማንቀሳቀስ ነው። ጃምፒንግ ሊሆን ይችላል፣ ስትሬቺንግ ሊሆን ይችላል፣ ሴትአፕ ሊሆን ይችላል፣ ትንሽ ዌይት ማንሳት ይሆናል፣ እንደ አቅማችን ማለት ነው። እያንዳንዱ ሰው ትንሽ ሰውነታችን ሞቅ ብሎን ዘና ብለን መተንፈሳችን ትንሽ ጨመር ስናደርግ እናቆማለን። በጣም ይረዳል። እኔ ምግብም ስሰራ ዝም ብዬ እንደ ጃምፒንግ ሳይሆን ዝም ብሎ መንቀሳቀስ አለ፣ እጅ ማንቀሳቀስ አለ። ኤኒ ታይም ስፖርትን ለመስራት ቆርጠን ከተነሳን ሰዓቱ አዘንም። ምግብ በሚሰራበት ሰዓት ሞቆ ይጨርሳል። ከኪችን ቴብሉ ጋራ ትንሽ ፑሽአፕ እየሰራው ምን እያልኩ ጎንበስ እያልኩ ምን እያልኩ እንደዛ መስራት ይቻላልና መቁረጥና ሜንታሊ ታፍ መሆን ነው የሚያስፈልገው ለስፖርት። እና ዲተርሚንድ ነው ለጤንነቴ ነው ብለን ከወሰንን በጣም ይሰራል። ፕለንቲ ታይም ነው ለስፖርት ያለን፣ በጣም ቤታችን ከገባን በኋላ ማለት ነው። ቲቪ የምናይ ስንት ሰዎች ነን? ዜና በምናዳምጥበት ሰዓት ስፖርት መስራት እንችላለን፣ ቲቪ ፊት ለፊት ሆነን ማለት ነው። በጣም ይሰራል ወንድሞች እና እህቶች፣ በጣም ይኸው እኔና እህት አመሰግናለሁ። በጣም ጥሩ ፖይንት ነው ያነሱት። በመቀጠል ደግሞ አይ ቲንክ ፋጡማ the idea, can you hear me? ትንሽ ድምፅሽ ይቆራረጣል። አይ ቲንክ ቲቸር ፋጡማ እጇን አንስታ ነበረ እና I'm giving her a chance. ኦኬ በእኔ በኩል እንግዲህ ያው ኤክሰርሳይዝ ላይ ነው ይሄኛው ፎከስ ልናደርግ። ኤክሰርሳይሱ በእኔ ከብሪዚንግ ኤክሰርሳይዝ ጀምሮ ነው የምናገረው። ብሪዚንግ አሁን ወንድማችን እንዳለው ሁሉም ነገር ጭንቅላታችን ላይ ነው የሚጀምረው፣ ፕላን ነው እና
ብሪዚንግ ኤክሰርሳይዝ አሁን ቁጭ ብለን የምናደርገው የምናዳምጠው ትከሻችን ስናንቀሳቅስ ከብሪዚንጉ ቀጥሎ ዮጋው ማለት ነው። አሁን ቅድም ወንድማችን ከጥፍር ጀምሮ የማንቋቋት የሚለውን ታይም ሰጠን የምናደርገው እሱ አለ። ሌላው ቅድም እህታችን ልጆች ጋር ሁኜ ቢዚ ያልሻለሽ ስምሽን አላየሁትም። አይ ቲንክ ሳራ ነው ያልሽና ካለሽ እህታችን። አዎ ወላጆች በምንሆንበት ሰዓት ደግሞ ዳብል ጥንካሬ ያስፈልገናል ኤክሰርሳይሱ ማለት ነው። ስለዚህ ለምግብ አየር እንደምንጠነቀቀው ለእንቅልፋችን ከዛ በኤክሰርሳይሱ እንደዚሁ በዮጋ በብሪዚንግ እንደገና ላይ ደግሞ ስቴሽነሪዎች አሉኝ ባይክ ስቴሽነሪ እሱ ላይ ደግሞ ባይክ አደርጋለሁ ማለት ነው። ከቤት ያሉችን የምንችላትን ፑሽ አፕ ኤኒቲንግ የምንችላትን ያችን እንቅስቃሴ እሱ ራሱን የቻለ ኤክሰርሳይዝ ነው። የግድ ስፖርት ቦታ መሄድ ወይም ሩቅ ቦታ ዋክ አድርጎ መሄድ አይደለም። በተለይ ቤት ውስጥ የምንቀመጥ ሰዎች የጤና ችግር እንኳን ያለብን ሰዎች የምንችለውን የሰውነት ክፍል ማንቀሳቀስ ግዴታችን ይሆናል። ያ ከማይንድ ሴት አፕ ነው የሚጀምረው። ከብሬዚንጉ ጀምሮ ለራሴ ታይም ልስጠው አያም ኤክሰርሳይዚንግ ማለት አለብን እና it start from the brain ኤክሰርሳይዝ እሱ ነው የምጨምረው። አመሰግናለሁ። በጣም ጥሩ ኢምፖርታንት ፖይንት ነው። ብሪዚንግ ያው ከባድ ነገር አሚን ኤክሰርሳይዝ ከባድ ነገር መሆን የለበትም። ቁጭ ብለን ራሱ ብሪዚንጋችንን ያየን ምንሰራው ራሱ ብዙ ጥቅም እንዳለው አይተናል። ሌላ ሰው እዚህ ላይ ተጨማሪ ሀሳብ ካላችሁ መድረክ ክፍት ነው። I think then let's ከትንሹ ነው መጀመሪያ ያለብን። of that is a problem አሁን ይሰማሻል? Yes, I can hear you. Can you hear me now? Yeah, I can hear you. Yes. Yeah, ብዙ እኛ እህት ፋጢማ እንዳለችው የኔ ወንድም እንዳለው ብዙ ጊዜ ኤክሰርሳይስን ስናስበው ጂም ሄዶ ገንዘብ ከፍሎ ነው። ግን ሳንከፍል የምናደርጋቸው ነገሮች አሉ እና ኤክሰርሳይዝ ሲባል ደግሞ it's just start from small ምናምን የለብንም። ሌላው ነገር እኔ በግሌ I really don't go to gym ግን ማደርገው ምንድነው ከዴሊ ህይወት ከቀኑ ህይወት ጋር የተያያዘ ነው ኤክሰርሳይዝ። ወንድሜ እንዳለው ለምሳሌ ስነሳ አልጋዬ ላይ ሆኜ ስትሬች አደርጋለሁ። I do a breathing exercise. I breathe in, I breathe out for 50 minutes every day 3 times. It's part of me. ሌላ ነገር ደግሞ when I'm cooking until something boils, I do sit up, I do exercise. So exercise shouldn't be very hard, but it has to be part of our life. And I really support family gar fun. Oh, let us go, let us walk. I really agree with that. I think that it shouldn't be very hard. You don't need to go to the gym or you don't need to pay. If you have it, that's fine, but we can do without paying. Okay, that's great. Thank you. So አሁን የሚቀጥለው ጥያቄ የሚሆነው ከቤተሰብ ጋር ተሰብስቦ ኤክሰርሳይዝ ስንሰራ because ብዙ አሁን እዚህ ዲስከሽን ላይ ብዙ ሰው ቤተሰብ አንስቷል እና ምን ያህል ጥቅም አለው ብላችሁ ታስባላችሁ? for example ከልጆች ጋር ልጆቻችን ጋር ስንሰራ ምን ያህል ኮሚኒኬሽን ዴቨሎፕ ያደርጋል ወይም ምን ያህል አንደርስታንዲንግ between the family and ልጆች ላይ ምን ያህል አንደርስታንዲንግ ያመጣል ብላችሁ ታስባላችሁ? እና ይሄን ሲስተም የተጠቀማችሁ ደግሞ እንዴት ነው ጥቅሙን እንዴት አያችሁ የሚለውን መወያየት እንችላለን።
ልመለስ አሁንም ትንሽ Yeah, sure. Yeah. Go ahead. እሺ እና እንግዲህ እኔ ኖርማሊ ትንሽ ጊዜ ቆይተናል አልፎ አልፎ በአንዳንድ ምክንያት ሊቆም ይችላል በተረፈ ግን ልጆቼ በስፖርት ውስጥ ያሉት አንደኛው ተዋናኝ አንደኛው ቤዝቦል ምናምን ነገር ይሞክራል ግን ለዛ ነገር እንዲጠቅማቸው በሚል ነው ከነሱ ጋር የምንሰራው ኖርማሊ ስፖርቱን ይሰራሉ ግን ብቃት የለውም የሚሰሩት ስፖርት ጥንካሬው ኔክስት ሌቭል ለመድረስ ተጨማሪ ስፖርት መስራት አለባቸው እና ይሰንፋሉ እዛ ጋር ለዛ ነው አሁን ማታ እኛ ስንጀምር ከነሱ ጋር በሚሰራበት ሰዓት ለነሱ መስል ሊጠቅም የሚችል ለነሱ ስትሬች ሊጠቅም የሚችል አሁን ሄደ ቅድም ያለችው ብሬዚንግ በብሬዚንግ ላባችን እስኪወጣ ድረስ መስራት ይቻላል የሚሰሩ ሰዎች ያውቃሉ ብሬዚንግ በጣም ትልቅ ጤንነት የሚሰጥ በደንብ በትክክለኛው ከተነፈሰ ማላብ ደረጃ ይደርሳል ስለዚህ ልጆች ከኛ ጋራ መስማማት ባለቤት አሁን በጣም ትልቅ ስፖርት አይደለም የምትሰራው እስኪ ደክማት መስራት ትችላለች ትልልቅ ነገር ሳትሰራ ክብደት ሳታነሳ ሴት አፕ አለ ለሆድ አለ ለእግር አለ ለእጅ አለ ስትሬችንጎች በየአይነቱ አለ በአቅማችን ማለት ነው መስራችን ሳንጎዳ ሁላችን በአቅማችን እንደዛው ልጆችም እንደዛውና ከፍላጎታቸው አንፃር ነው ልጆች በደረጃቸው ነው ልጆች ምን ስፖርት የማይችሉ ከሆነ እንደፈን አድርገን ዳንስ ሊሆን ይችላል እስክስታ ሊሆን ይችላል ሁሉ ነገር ስፖርት ነው እስክስታ አሁን በጣም የሚወድ ሰው ቤተሰብ ውስጥ ካለ በጣም ትልቅ ስፖርት ነው በእውነት ወንድሞች እህቶቼ በጣም ትልቅ ስፖርት ነው ስለዚህ ከፍላጎታቸው ልጆቹ እኛ ኢኒሺየት ካደረግን ፍቅሩን አብረን ከጨመርንና እንደፈን ካደረግነው አውትፑት የሚያውበትን ፍላጎት እኛ መፈለግና ማግኘት መቻል አለብን የነሱን ኪ ቦታ ማግኘት መቻል አለብን ዋና ለምትችል ሴት ዋና ማስተማር ቤት ውስጥ አይቻልም ግን ለዋናው ሊረዳት የሚችል ከቲዮሪ ጋር የተደገፈ ለእጇ ውሃውን የምትስብበት ለእግሯ ለጥንቿ ሊያመች የሚችል ለሆዷ ትንሽ ጥንካሬ ያስፈልግ ከሳይንስም ጋር እያገናኘን ፈኑ ይመጣል ውጤቱን ስለሚያዩት እና እንደዛ ነው የምንሰራው እንግዲህ እኛ አመሰግናለሁ ለኢንሳይቱ አሁን ወደ ዋናው ሩም መመለሻ ሰዓት ደርሰናል ሁላችሁም ኮንትሪቢዩት ያደረጋችሁ እጅግ በጣም ላመሰግናችሁ እወዳለሁ አንድ ነገር ወደ ሜን ሩም መግባት አለ አንድ ነገር መጨመረው ነገር አለ ጀስት አንድ ነገር እንዳንረሳ ምን አንደኛ ቤተሰብን ያገናኛል ፍቅር ይፈጥራል ሁለተኛ ልጆቹ ወደ ሌላ መስመር እንዳይሄዱ ይረዳል ኦኬ አመሰግናለሁ ወደ ሜን ሩም እንድትገቡ አይ ቲንክ አሁን ኖቲፊኬሽን ልካለሁ ሁላችሁም ኖቲፊኬሽን ስታገኙ መሄድ ትችላላችሁ
Okay. ሩም ቀየር ተመለስ ነው ያደረጉት ከሳንጨርስ ኦኬ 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 እሺ ምን እናደርጋለን ዲብሪፍ እናደርጋለን ሩም ውስጥ የተነጋገርንበትን እኔ ሩም ውስጥ የተነጋገርንበት ከኔ ሩም ጋር የነበርነው እንዴት ነው ሜንታል ሄልዝ ቻሌንጅኛ ህብረተሰብ ውስጥ ያለው ሜንታል ሄልዝን እንዴት ነው ፍሬንድሊ የምናደርገው ወይንም እንዴት ነው ዲስቲግማታይዝ የምናደርገው የሚለውን የተነጋገርንበት የእንትን ላይ በእኛ ላይ ምንድነው early intervention አይኖርምና አሁን ለምሳሌ የእንትን የመዋለ ህፃን አስተማሪዎች አስተማሪዎች በዚህ ነገር አዌርነስ ይኖራቸውና ልጆች ገና early find አንዳንድ ከልጅነት ለምሳሌ ሃይፐርአክቲቭ ኤጅቲ አንዳንዶቹ በትምህርታቸው በጣም ኤክሰለንስ የሆኑና አንድ ነገር ላይ ማትኮር አይችሉም ልጆችና ያንን ሁሉ ቤተሰቦች ይሄን አያውቁምና early intervention ቢደረግና ሪከቨሪ ምናምን እንትኑ ያደርገዋልና እንዴት ነው early sign symptom እና ሳይኑ ምንድነው ሰውየው ላይ ምንድነው የምናየው ሲምፕተሙ ሰውየው እንደ ፊሊንጉ ላይ ያለው ምንድነው እና ያንን early አንደኛ ደግሞ ሪሶርስ የለንም ሁለተኛ አዌርነስ አናቅም እንደገና ደግሞ there is self stigma in society እንደገና fear rejection አለ ታቡ አለ እኛ ስፔሻሊ እኛ ኮሚኒቲ ውስጥ እንዴት ነው እንደ ከርስ ነው የምናየው እና there is isolation and shame guilty አለ ይሄንን ፍሬንድሊ ስለማድረግና ሰፖርት ስለሌለ early intervention professional is not hand we don't know how to seek the system ይሄን የመሳሰልና እንዴት ነው አክሴፕት ብናረጋቸው ኢንከሬጅ ብናረጋቸውና ሞር እኛ ትምህርት ብንማርና ትሬን ብንደረግ ይሄን ነገር እንቀስፋለን ተብሏልና without further ado እናንተ ክፍል ውስጥ ያለውን ደግሞ አልፊያ እስቲ ሰመራይዝ ታደርግልናለች ዲብሪፍ ታደርግልና ወደ ሪፍሌክሽን እንሄዳለን አይ ቲንክ ፓስ ዶክተር ተስፋዬ የሚያሳየው እንትን አለ መሰለኝ ለሱ አሳልፈን እንሰጣዋለን እና like a few minutes about 2-3 minutes አልፊያ እንትን ታደርግልናለች ዲብሪፍ ሰጥናለች እናንተ ሩም ውስጥ ስለነበረው ዲስከሽን ኦኬ ሰማት አመሰግናለሁ ያለሽ አለ ሰማለ can you hear me አዎ ትሰማያለሽ so የኛ ግሩፕ በጣም ጥሩ ዲስከሽን አድርገን ነበረ የኤክሰርሳይዝ ጥቅም ለአእምሮና ለአእምሮ ጤንነትና ለሰውነት ምን ያህል ጥቅም እንዳለው ዲስከስ አድርገናል so ኮመን ቲሙ ስትረስ ሪሊፍ ለማድረግ ሞር እንቅልፍ እንደሚያስፈልገንና እና እዚህ ላይ ደግሞ የሰማነውን የተማርነውን ነገር ሞር እንዴት ወደ ዴይሊ ላይፋችን እናመጣዋለን የሚለውን ያየነው ሰው ሌላኛው ነገር ደግሞ ኤክሰርሳይዝንና ቤተሰብ ሞር ያቀራርባል የሚለው ላይ አይተናል ሶ ቤተሰብና ልጆች አንድ ላይ ሲሰሩ አንደኛ ነገር እነሱም ሞር ኤክሰርሳይዝ ሲያደርጉ ሄልዚ ላይፍስታይል እንዲኖራቸው ያደርጋል ሞር ደግሞ ኮሚኒኬሽን እና እርስ በርስ አንደርስታንዲንግ እንዲፈጥር ያደርጋል ማለት ነው ሌላ የኢምፖርታንሱ ክሮኒክ ኢልነስ ላይ አንስተናል ሎው ብለድ ፕሬሸር ዳያቢቲስ የመሳሰሉ ነገሮችን አቮይድ ለማድረግ ኤክሰርሳይዝ በጣም እንደሚጠቅም ያየ ነው ሌላ ደግሞ ኤክሰርሳይዝ ሲባል ያው ትልቅ ነገር መሆን የለበትም ከስሞል ብሪዚንግ ኤክሰርሳይዝ ጀምሮ እስከ ትላልቅ ዌት ሊፍቲንግም ሆነ ሌሎች ኤክሰርሳይዞች ሁሉም በትንሽም ሆነ በትልቅም የሚጠቅሙ ለሰውነታችን ጠቃሚ እንደሆኑ የተወያየ ነው በጣም ደስ የሚል ውይይት ነበረ አመሰግናለሁ ኦኬ አመሰግናለን አልፊያ አሁን ፍሎሩን ለዶክተር ተስፋዬ ይሆናል ዶክተር ተስፋዬ አይ ቲንክ እንትን ስላይድ አለው መሰለኝ መሳይ I think
እህታችን መንበረ አንድ ነገር አስታውሰችኝ። እኛ ውስጥ ነበርንበት ሰዓት በተለይ ከዚህ ከሜንታል ኢልነስ ጋር በተያያዘ ጄኔቲክ እንትንም እንዳለው እሱን ማሰብ እንዳለብን ነው ያስታወሰችኝና ጥሩ ፖይንት ነው። ስለዚህ እሱን ለሁሉም መንገሩ ጥሩ ነው ብዬ ነው የምለው። እንግዲህ እኔ ያየሁትና እየተረዳሁት ያለሁት ሜንታል ኢልነስ እና ሜንታል ሄልትን በተለያየ ስፔክትረም ወይም ደግሞ በተለያየ ክንቲኖም በተለያየ እንትን ነው የምመለከተው። ትልቁ አይ ቲንክ ቻሌንጃችን ኢትስ ኔቨር ኢዚ፣ ቀላል አይደለም። በተለይ ሜንታል ኢልነስ ከባድ ነገር ነው። የሼም እና አይነት ሁኔታዎች ከመሆናቸው የተነሳ ስቲግማም ተብሏል፣ ታቡም ተብሏል እና ሪጀክሽንም አይሶሌሽንም እነዚህ ሁሉ ነገሮች ያሉ ከመሆናቸው የተነሳ ሩታቸው ፕሮባብሊ እንግዲህ የካልቸራችን የኮሌክቲቭ የሆነው ካልቸር እንትንም ሊሆን እንደሚችል ነው ብዙዎች የሚናገሩት እና በተለይ በዚህ ዙሪያ ኤክስፐርት የሆኑ ሰዎችና እንዴት ነው ወደ ህብረተሰባችን ይህን ማምጣት የምንችለው ለሚለው ጥያቄ አይ ቲንክ ብዙ ስራ የሚጠይቅ ይመስለኛል። እንዲህ አይነት አሁን እየተደረገ እንዳለው አይነት በፌት ኮሚኒቲም ይህንንም ሀሳብ እህት መንበረች መልሳ ሼር ያደረገችው የነበረን ኮንቨርሴሽን ላይ በሳይንስ እና በፌት ኮሚኒቲ መካከል ያለው ፓርትነርሺፕ በጣም አስፈላጊ እንደሆነ በዚህ ዙሪያ መሰራት እንዳለበት ግን ስቲል ዞሮ ይሄ ስቲግማው እና ሽሙ it's a hard obstacle to overcome I think እና እሱ ላይ እንግዲህ እውቀትን በመስጠት በሚኖር ኮንቨርሴሽኖች እና ሪሶርሶችን አቬለብል በማድረግ ሪሊ ሲሪየስ የሆነ በጣም ጠንካራ የሆነ ምንድነው ጥረት መደረግ እንዳለበት ነው የማስበው። ጀስት ይሄ የምታዩት ስላይድ በሸም እና በግልት መካከል ያለው ልዩነት ለማሳየት የተቀመጠ ነው። ቤዚክሊ አይ ቲንክ ሰዎች ምን ይሉኛል ወይም ደግሞ ህብረተሰቡ ምን ይለኛል የሚለው አይነት ስሜት በጣም ፓወርፉል ነገር ነው እና እሱን ኦቨርካም የማድረጉ ነገር ትልቅ ቻሌንጅ እንደሆነ ነው የማስበው። በተረፈ ብዙ የምጨምረው ነገር የለኝም። አይ ቲንክ ብዙ ነገር እንደተባለ አስባለሁኝ። እየሰራችሁ ያላችሁት ነገር በጣም ጥሩ ነው። የበለጠ ጥረት መደረግ እንዳለበትም ደግሞ ይህንን ማንስተን ተነጋግረናል በነበረ ሩም ውስጥ። ግን ጥሩ ጅማሬ እንደሆነ ለመናገር ብዬ ነው። ዶክተር ተስፋዬ እናመሰግናለን። እስቲ አሁን የጥያቄና መልስ ኪዌ ላይ ያለነው እና ጥያቄ ያላችሁ በዶክተር ተስፋዬ ፕሬዘንቴሽን ላይ በኤክሰርሳይዙም እና በኤቱም ላይ እና ሪፍሌክሽን ሰዓት ነው እና እስቲ ሪፍሌክት የምታደርጉ ሰዎች እስካሁን ድረስ አላለ በፕሬዘንቴሽኑም በውይይታችን ላይ ወረስ ቴክ አውት እና ምንድነው ሪፍሌክት የምታደርጉት እና እንዴት ነው እና ኢንፎርሜሽን ይሄንን ፕሬዘንቴሽን አፍርማቲቭ ያያችሁትን እንዴት ነው ሪፍሌክት የምታደርጉት እና አጠራጠር ደቂቃዎች ወስዳችሁ ወይ ጥያቄም ያላችሁ ጥያቄ ልታቀርቡ ትችላላችሁ። አስተያየት ካላችሁ አስተያየታችሁን እንቀበላለን። ለእናንተ ፍሎሩን ሰጥቻለሁኝና እጃችሁን በማውጣት ወይንም አሚዩት በማድረግ I want you to share the space. Hi, Gannat Balallo. Can you hear me? Yes, Gannat. Yeah. በጣም አመሰግናለሁ ዛሬ የተማርኩት ነገር የሰማሁት ግን በደንብ ያላስተዋልኩትን ነገር ዶክተር ተስፋዬ ስላመጣ የአእምሮ ጤንነትና የአእምሮ ህመምን አለመለየታችን ነው ትልቁ ችግር ይመስለኛል። በትክክል ተረድቼው ከሆነ በጣም ትልቅ ነገር ነው። አይ ቲንክ አንድ ቀን ሌላ ቀን በዚህ ላይ በሰፊው እንደምታስተምረን ተስፋ አደርጋለሁ። ሌላው ግን ዶክተር ተስፋዬን መጠየቅ የምፈልገው ብዙ ጊዜ የአእምሮ ህመምን እኛ
ስናይ ወይም ስንሰማ የምናተኩረው በግለሰብ ላይ ችግሩ ባለበት ግለሰብ ላይ ነው እና ይሄ የፋሚሊ ጉዳይ ስለሆነ እንዴት በአንተ እውቀት ባከማቸህ እውቀት ምን ትመክረናለህ ቤተሰብንና ግለሰቡን አንድ ጋር እንዴት አድርገን እናገናኝና ትምህርቱን እናድርስ ምን ይመስልሃል በዚህ ጉዳይ ላይ Thank you for your comments. አመሰግናለሁኝ ጥሩ ጥያቄ ነው ያነሳሽው usually individually ላይ ፎከስ እናደርጋለን ግን ችግሩ ቤተሰቡን ሁሉ ነው affect የሚያደርገው አንዳንዴም ቅድም አሁን መንበረ እንዳስታወሰችን ታሪክም ይኖራል ቤተሰብ ውስጥና ከዛ አንፃር I think again support እንደሚያስፈልግ አስባለሁኝ ቤተሰቦችን ከመርዳት አንፃር as if አንዱም ቻሌንጅ የሚመስለኝ እንደ ስቲግማም በምንይዝበት ሰዓት ቤተሰቦች እና ስንደብቅ ነገሮችን ከብዙ ሪሶርስስ ራሳችን ከሮፍ እናደርጋለን ኦፕን ሆነን ካለመናገር ዳታ ወደምናገኝበት ቦታ ስለማንሄድ ይመስለኛልና የፋሚሊ ከኢንዲቪጁዋል ሰፋ አድርጎ ቤተሰብ ከቤተሰብም ሰፋ አድርጎ የኮሚኒቲን ሁኔታ አድሬስ ማድረግ አስፈላጊ እንደሆነ ነው የማየው that's exactly what you're doing now and the community I think the psychology so the systems theory ይናገራል it's one branch of psychology እና systems theory ላይ what they talk about is ለምሳሌ አንድ ትምህርት ቤት ነገር ቅድም ተጠቀሰ ሰብራት አነሳቸው ልጆች ሚስቢሄቭ ሲያደርጉ ወይም ደግሞ የሆነ ነገር ትምህርት ቤት ውስጥ በሚሉበት ሰዓት ልጁን አይሶሌት አድርገን ህፃኑን ልጅ ወይም ያንን ልጅ ችግር ውስጥ ላይ እንዳለ አድርገን ትሪት የማድረግና የቴንደንሲ እንዳለ ይነገራል ብዙ ጊዜ ዌስተርን እንትን የሜዲካል እንትን ፊሎሶፊ really ችግሯን በሽታዋን ፈልጉ ያችን ነገር ትሪት የማድረግ ነገር ላይ ነው ፎከስ የሚያደርገው rather than looking at the larger holistic የሆነ ቪው የለውም እና ይሄውን የጠቀሽው ነገር ገነት I think is very important ፋሚሊውም ራሱ ይታወቃል በሽታው ስፕሬድ ያደርጋል not necessarily in the same sense ግን የቤተሰቡን ሁኔታ ከማናገር አንፃር ገብቶኝ ከሆነ ጥያቄሽ እንደዚህ አይነት ነገሮች መፍትሄ ሊያገኙ የሚችሉት I think the way the treatment also is given ለለም ለታመሙት ሰዎች ወይም የጤና ችግር ላላቸው ሰዎች የሚሰጠውን ነገር ፋሚሊ ዋይድ የማድረጉ ፋሚሊውን ሰፖርት የማድረጉ ነገር ዋና ይመስለኛል እና ያም ደግሞ አይነት አክሰፕታንስ እና ያም ደግሞ አላልማ ቴንሽን ምናልባት ስቲግማውንም ሊቀንስ ይችላል ብዬ አስባለሁኝ እንግዲህ በዚህ ውስጥ I think መንበረ ጥሩ ነገሮች ሼር ስታደርገን ነበር በሊቭድ ኤክስፒሪየንስ ማለት ነው እንዴት አድርገው ይህንን ሃንድል እንደሚያደርጉት በተለይ በዚህ ሁኔታ ውስጥ የሚያልፉ ሰዎች እነሱ ብዙ ሊያስተምሩ ይችላሉ ብዬ አስባለሁኝ ከሳይንሱም በላይ የሰዎች ልምምድ በጣም ጠቃሚ እንደሆነ ነው የማስበው ስምረት ሰናይት መስፍን I think ከትንሽ ደቂቃዎች በኋላ ሄዳለሁ ያለች ነውና እሺ ይቅርታ እንግዲህ በተገኛችሁ ወንድሞችና እህቶች ወደ ጥያቄና መልሱና ሪፍሌክሽኑ እንመለሳለን ሰናይት አንድ መጽሐፍ የጻፈች እህታችን ነች የመጽሐፉ ታይትል You Are an American Now What ይላል እና መጽሐፏን አስመልክታ ያነሳችው በጣም ጠቃሚ ነገሮች አሉ ፕሮባብሊ አሁን ከምናነሳቸው ጉዳዮችም ጋር ኢንዳይሬክትሊ የተገናኙ ናቸውና መጽሐፏ ስለምንድን ነው እና የእሷንም አስተያየት እናዳምጥና እሷንም እንሸኛት መሰለኝ ጥሩ ሀብታሙ ኦኬ ሰናይት ከኛ ጋር ነሽ are you with us Yes, so take the floor and good to have you
and please share the floor. Here it is. በጣም ነው የማመሰግነው። በጣም ይቅርታ ይደረግልኝ 7 PM ላይ የምንጨርስ መስሎኝ ልጆቹን ላስተኛ ስኬጁሊንግ አዘጋጅቼ ስለቆየው ነው እንጂ በጣም ተመስጬ ነበር ስሰማ የነበረው። በጣም ነው የማመሰግነው እንደዚህ አይነት አርዕስቶች ህብረተሰባችን ላይ መተው ዲስከስ ማድረጋችን በጣም ደስ ይላል። ቴንክ ዩ ዶክተር ተስፋይና ሁላችሁም ስምረት I think I know you. And thank you, Haftamu, for inviting me. So I don't think I can share a screen is disabled. So ምናልባት ዝም ብዬ print ያደረኩትን ነገር ገረፍ አድርጌ አልፈዋለሁ። So ሀብታሙ እንዳለው መጽሐፌ ስሙ You Are in America, Now What? 7 Skills to Integrate with Ease and Joy ነው የሚለው። ፎቶውን ባሳያችሁ ደስ ይለኝ ነበረ. But I can't share. Maybe you can see it. So ትንሽ ስለ ራሴ እንድናገር ምናልባት ብዙ ሰዎች አያውቁኝም እዚህ ግሩፕ ውስጥ ማለት ነው ያለ ስምረትና ሀብታሙ አዲስ አበባ ተወልጄ ነው ያደግኩት 1991 አካባቢ ደግሞ ከነጻነት በኋላ ማለት ነው ኤርትራ ገባን በዛ የሆነ ትግርኛና አማርኛ ቀልቀል እያደረግኩኝ ከተናገርኩኝ ስለተበረዘ ነው ይቅርታ ይደረግልኝ ሃይ ስኩል እና አስመራ ዩኒቨርሲቲ የተማርኩት ያው አስመራ ነው 2001 ላይ ደግሞ በሶሲዮሎጂ እና አንትሮፖሎጂ ተመረቅኩኝ ማለት ነው ከዛ በኋላ ለዩኤኖች እና ኢንተርናሽናል ነን ፕሮፊት ወይ ደግሞ ኤንጂኦ ምንላቸው ከነሱ ጋር ብዙ ሰርቼ ነበረ በኋላ 2003 ላይ ልጄ ኤረን የሚባል ተወለደ ማለት ነው ትንሽ የችግር ስለነበረበት ወደ ቻይና ይዤው ሄድኩኝ ምክንያቱም የሱ ኮንዲሽን cerebral palsy ይባላል በአማርኛ ትርጉም ገና አላገኘሁለትም አሁን የ18 ዓመት ልጅ ነው ግን ያኔ የሱን ዳያግኖሲስ ለማወቅ ማለት ነው ቻይና ተጓዝን ማለት ነው ከሱ ጋር የሁለት ወር ልጅ እያለ ነው ማለት ነው ሄድ ነው እዛ በእንግሊዘኛ አስተማሪነት ሰራ ነበር ለሁለት ዓመት ማለት ነው የሱን ህክምና እየተከታተልኩኝ በኋላ ህይወት ዝም ብሎ ነው እንዲህ ያደረገን የሚወስድ ሐሳቢ ውስጥም አልነበረም anyways 2007 ላይ አሜሪካ ውስጥ መጣን ማለት ነው ታህሳስ 2007 ይቅርታ በፕሮፌሽን ፍርድ ቤት ነው ማስተረጉመው አላሜዳ ኦፍ ካውንቲ ኦፍ አላሜዳ ሱፔሪየር ኮርት ነው የምሰራው ፓርት ታይም ማለት ነው የአም ፋውንደር ኦፍ ነን ፕሮፊት ኤረን ኬ ፋውንዴሽን የሚባል እንዲህ የአካለ ስንክልና ችግር ያለባቸውን ልጆች የሚያግዝ ነን ፕሮፊት አለኝ አስመራና እዚህ ቤይ ኤሪያ ያሉትን ያግዛል ማለት ነው በዛ ላይ ደግሞ እንደምታውቁት ያው መጽሐፍ ደራሲ ነኝ ልበል በቅርቡ መጽሐፍ ደርሻለሁ ማለት ነው ይሄ መጽሐፍ ምንን ያካትታል የሚለውን ነገር ለማየት ቶሎ ብዬ ገረፍ አደርገዋለሁ የመጀመሪያው ቶፕ ፎር ሰርቫይቨር ኒድስ ይላል በአማርኛው አይ ቲንክ የመትረፍ ፍላጎቶችን ይላል በደንብ አይገልጸውም ግን ሰርቫይቨር ኒድስ ስራ እናንተ እንደምታደርጉት ማለት ስራ የሚፈልግ ካለ ስራ የት ይገኛል ቤት የሚፈልግ ሰው ካለ እሱን ይቃኛል ማለት ነው ከዛ በኋላ ሰበን ስኪል ቦታ በልሃት ያልኩትን ማለት ነው እነሱን ያካትታል ማለት ነው ሌላው የህይወት ታሪኬና የሌሎች ህይወት ታሪኮችን ያስገባን የሚናገረው ማለት ነው ብዙ ዛሬ አእምሮ ጤንነትን በሚመለከት ስንነጋገር ቆየን እና በጣም የመሰጠኝም ለዛ ነው እዚህ መጽሐፍ ውስጥ የአእምሮ ጤንነት የራሴን ፐርሰናል ችግር ያሳለፍኩት እዚህ ሀገር መጥቼ ምን እንደተቸገርኩ ምን ያህል አእምሮዬን እንደነካውና ቴራፒ መሄድ ምን ያህል እንደጠቀመኝ vulnerable ሆኜ ያንን እንትን ሼር አደርጋለሁ ለምን ባህላችን ላይ ትንሽ ዶክተር ተስፋይ ሲሉት እንደቆዩ ስቲግማ አለ እና እናወራውም ጭራሽ እና ያንን ስቲግማ ብሬክ ለማድረግ ነው ማለት ነው ያንን ነገር ሰብሮ
ምንም ማለት አይደለም መናገር እችላለሁ እንዲህ ሆኜ ነበር እንደዚህ ሆኜ ነበር በእንደዚህ ደግሞ ህይወቴን ፈታሁትና ሼር ስናደርግ የራሳችንን የህይወታችንን ታሪክ ሰዎች የመስማት አቅማቸው ብዙ ይሆናል ብዬ ተስፋ ስላደረኩኝ የህይወቴ ታሪክና የሌሎችንም እያካተትኩ እዛ ላይ አለ ማለት ነው። በዛ ላይ ምክሮች ከኔና ከሌሎች ሰዎች እዚህ መጥተው የተዋሃዱ ሰዎች ጋር ደግሞ ከነሱ የተወሰደ ምክሮችን ያካትታል። ሌላው በአንትሮፖሎጂስት ሪሰርች አርጌ ነው ለ10 ዓመት ማለት ነው ውጤት የምርመራ ውጤቴን እዛ ላይ አካትቻለሁ ማለት ነው። በዛ ላይ ደግሞ መለማመጃንም ያስገባል ማለት ነው። ያ መለማመጃ ደግሞ እንዴት አድርገህ ህይወትህ ላይ ያንን ስኪል እንዴት ተጠቅመህ ትጓዛለህ የሚለውን ነው ማለት ነው። ብዙ ሰዎች የሚጠይቁ ጥያቄ አለ። ጥሩ የሆነ ጥያቄ ለማን ነው ይሄ መጽሐፍ የተጻፈው? ሰው በብዛት አዲስ መጤዎችንና የአሜሪካ ህልም ማሳካት የሚፈልጉ ሰዎችን ያግዛል ብዬ አስባለሁ። ግን ለማንም እዚህ ሀገር ራሱ 20 ዓመት 30 ዓመት አድርገው ራሱ ኢንቴግሬሽን ችግር ያለባቸውን ሰዎች ከመጀመሪያ ጀምሮ ያሳያቸዋል ብዬ አስባለሁ። በዛ ላይ ሬፊውጂ ካምፕ ላሉ ሰዎች በጣም ይጠቅማል ብዬ አስባለሁ። በተለይ በአማርኛ ከተተረጎመ በትግርኛ ከተተረጎመ ያ ነው አላማው። ምክንያቱም ብዙ ሰዎች ሬፊውጂ ካምፕ ሆነው 10 ዓመት ቁጭ ብለው ጠብቀው ብዙ በምሰራው ፊልድ ብዙ የማየው ነገር ነውና ልክ ሲመጡ እዚህ ሁሉም ነገር ችግራቸው የሚያልቅ ነው የሚመስላቸው። ገና ሀ ብለው ቻሌንጅ እንደሚጀምር አያውቁምና ያንን ነገር ያግዛቸዋል ብዬ አውቃለሁ። በዛ ላይ ደግሞ ከሀገር ቤት ራሱ ከመውጣት በፊት ይሄን መጽሐፍ አግኝቼ ቢሆን ኖሮ ደስ ይለኝ ነበር። ተዘጋጅቼ ሜንታሊ እመጣ ነበር። እዛ ሆኜ ግን አሜሪካ እንዴት ነው ምናምን ነገር ስል አይ ከባድ ነው ግን ከባዱ ሃው የሚለውን ጥያቄ አይመልስም እና ይሄ መጽሐፍ ይመልሳል ብዬ አስባለሁ። ኬዝ ወርከሮችን እና ኬዝ ማኔጀሮችን እዚህ ሀገር ያሉት በጣም ጥሩ ሰዎች አሉ። ግን በቲዮሪ የሚያውቁትና በሚሰሙት ነገር ነው እና አበሾች በተለይ አፍሪካኖች ኢን ጀነራል የሚሆንብንን ነገር አንናገርም። ነጠላ ለብሰን ፈገግታችንን ግጥም አድርገን በቃ የሆነ ደህና ነኝ እግዚአብሔር ይመስገን ብቻ ነው የምንለው። የውስጣችንን አንናገርም እና ትንሽ የቻሌንጅ የሆነውን ነገር እዛ ላይ ሼር ማድረግ ማንበብ ለነሱ ይጠቅማል ብዬ አስባለሁ። ሌላው አውሮፓ ያሉትን ስደተኞች ወገኖቻችንን ያግዛል ብዬ አስባለሁ። ምንም እንኳን አሜሪካ how to integrate to አሜሪካ ቢልም የመጀመሪያው ቻፕተር ነው ስለ አሜሪካ ፎር ሰርቫይቨርስ ኒድ የሚናገረው እንጂ ስኪሎቹ ለሌላም የትም ቦታ ላለ ሰው ሊያግዝ ይችላል ማለት ነው። ለምንድን ነው ይሄን መጽሐፍ የጻፍኩት? የራሴ የኑሮ ትግል ነው። በጣም የተቸገርኩት እዚህ ሀገር መጥቼ እንደ ሲንግል ማም ብቻ ሳይሆን ደግሞ ልጄ ችግር ኖሮበት አሜሪካን ናቪጌት ማድረግ በጣም የከበደኝ። ሰው ስጠይቀው ራሱ እሱ ራሱ ቢዚ ነው ኑሮ ላይ እና በጣም የተቸገርኩት የራሴ ማለት ነው። እና ሌላ ደግሞ ያየሁት ታሪኮች አለ አሳጥረዋል። ብዙ ምክንያት አለኝ ለምን እንደጻፍኩት፣ ግን ያ ፑሽ ያደረገ 10 ዓመት ነው የወሰደብኝ ይሄን መጽሐፍ ለጽፍ። 3 ልጆች አሉኝ። ስለዚህ ቀስ እያልኩ ነው የጻፍኩት እና የሆነ ሪታየር ሳረግ አሳትመዋለሁ ብዬ ያሰብኩት መጽሐፍ ነው። ግን ምንድነው መጨረሻ ላይ ፑሽ ያደረገኝ አንዲት ሳሌም የምትባል እህታችን 4 ዓመት ይሆናል በህይወት ከዚህ ዓለም ተለየች ማለት ነው። ከመሞቷ 1 ቀን በፊት አግኝቻት ነበር እና ስታጫውተኝ ያው ሜንታል ሄልዝ ኢሹ ነበር የምናወራው እና ምን ያህል እንደተቸገረች በጣም ቆንጆ እና ትንሽ አንድ ልጅ ትታኔ የሞተችው በጣም ስማርት የሆነች ልጅ ነች። ግን የሆነ ኑሮን አገናዝባ መያዝ አልቻለችም ወይ ደግሞ ኢንተግሬት ማድረግ አልቻለችም እና ወደ መጠጥና ወደ ድራግ ነው የገባችው እና እዛው መኪናዋ ውስጥ ሞታ ነው የተገኘችው። ኦዲ አርጋ ማለት ነው በድራግ እና ያ በጣም በህይወቴ ብዙ ሰው ሞቷል። እንደሷ ግን ልቤን የነካኝ ሰው የለም። በጣም ነው የነካኝ። ስቲል ትንሽ ኢሞሽናል ሆናለሁ ሳስባት። ይሄ መጽሐፍ ለሷ ነው ማስታወሻ የጻፍኩት ማለት ነው። ያ ፑሽ አደረገኝ። ያለው እኛ ኢትዮጵያውያን ወይ ኤርትራውያን አበሻ ስንባል እውቀታችንን ቶሎ መናገር አለብን።
ሌሎች ሰዎች አሉ ያንን ዕውቀት የሚፈልጉት እያለቀሱ የሚያድሩ እየተቸገሩ የሚያድሩና የሚል እንትን ስላደረገኝ ነው ይሄ መቆየት ያለበትም ብዬ በቶሎ አምና ያሳተምኩት ማለት ነው። ይሄ 7 ስኪልስ ያልኩት ደግሞ ትንሽ ገረፍ አረባ ጊዜ ስለሌለ ውስጡ ገብቻ አልናገርም፣ ግን አንደኛው አዎንታዊ አመለካከት ይላል፣ ፖዚቲቭ አቲቲዩድ፣ ሁለተኛው healthily managing your emotions ስሜትን ማስተዳደር። ይሄኛው በጣም አስፈላጊ ነው፣ ምክንያቱም ፍርድ ቤት እሰራለሁ ብያችሁ ነበረ እና በጣም ብዙ ጉዳይ ነው የማይወዛ ስሜታቸው ማስተዳደር ያልቻሉ በዲዩአይ ተከሰው የሚመጡ ወይም ሚስታቸውን በጥፊ መተው ሌላ መዘዝ ውስጥ የሚገቡ ሰዎች አሉና ያ ስኪል በጣም አስፈላጊ ሆኖ ስላገኘሁት ማለት ነው። ሶስተኛ ለመማር ክፍት መሆን፣ አራተኛ መሰረታዊ ድጋፍ ስርዓትን መገንባት ማለት ነው ቢልዲንግ ሰፖርት ሲስተም፣ አምስተኛ የገንዘብ አያያዝ፣ ስድስተኛ በራስ መተማመን፣ ሰባተኛ የባህል ውህደት እስክስታ ብየዋለሁ ምክንያቱም በጣም ነው የምወደው እስክስታ። ያንን ይመስላል። ጊዜ ስለሌለም ብዙ ከመጽሐፉ አላነብም፣ ግን በቅርቡ ፋንድ እየፈለግን ነው ይህንን በአማርኛ በትግርኛ እና በሌሎች ቋንቋዎች 7 ቋንቋዎች እንዲተረጎም እያሰራን ነው ማለት ነው። መጽሐፌ የት ይገኛል የሚለው አይ ቲንክ አይ ሲ ሀብታሙ ሼር አድርጎታል፣ አማዞን ላይ አለ። ሌላው ደግሞ I can also share the publishers የpublisherውን እንትን ኮፒ and የመጽሐፍ መደብሮችን በጣም ነው የምወደው። ስለዚህ እንደዛ የምትወዱ ከሆነ ላይብራሪ የሚገኛል የሆነ የመጽሐፍ መደብር ወይ ደግሞ ኤኒ ሎካል እንትንም ስቶርም ሊገኝ ይችላል። ምናልባት ከሌለ የመጽሐፉን ስምና ወይ ስሜን ከሰጣችሁ ሊያዙትና ሊያመጡላችሁ ይችላሉ። ሲመጣ ደውለው መተው ሰጅ ይባላል ማለት ነው። Thank you ሰናይት፣ በጣም እናመሰግናለን። Thank you። ኦኬ፣ ትንሽ ደቂቃ ወስደናል፣ ይቅርታ እንግዶቻችን። አንድ ሰው ኩምሳ እጅ አንስቷል። እኔም ቅድም ጀምሬ አንስቼ ነበር፣ እጅ አልታየም ማለት ነው። ኦኬ፣ ለኩምሳ ጊዜ ልስጥ አንድ ጊዜ if you don't mind ቦርድ ስለሆንሽ እንግዶችን ላስቀድም። እሺ፣ ከይቅርታ ጋራ እሺ። አቶ ኩምሳ። እሺ፣ ጤና ይስጥልኝ፣ እንኳን ደህና መሻችሁ። እኔ ከሳን ፍራንሲስኮ ነኝ፣ ኩምሳ እባላለሁኝ። እንደው የመጀመሪያው ትልቁ ነገር ምዝጋና ነው። አዋቂዎች በአሜሪካን ውስጥ ብዙ ቦታ አሉ፣ እንደ ዶክተር ተስፋዬ አይነት በጣም ብዙ አሉ። ግን ትልቁ ነገር እነዚህ ሰዎች እዚህ ጠረጴዛ ላይ አምጥቶ እንዲያስተምሩ ማድረግ ትልቅ ነገር ነው። መነሻው እሱ ነው። ስለዚህ እነ ስምረትና እነ አቶ ሀብታሙን በጣም እናመሰግናቸው ይገባል። በጣም እናመሰግናቸው። በየጊዜው ነው እንደዚህ አይነት ነገር የሚሰሩትና እግዚአብሔር ይስጣቸው። በተረፈ ከዶክተር ተስፋዬና ከሌሎችም የወሰነው ዕውቀት በጣም ትልቅ ነው። በተለይ የአእምሮ የህመም ደረጃ ብዙዎቻችን ብንታመምም ጤነኛ ነኝ ብለን ነው የምንኖረው። ለካና ቆም ደረጃው ማዕት ነው። የእንቅልፍ ነገርን የመሳሰሉት ነገሮች ለካ ብዙ ተኝተናል ብለን ነው የምንገምተው። 4 ሰዓትም ተኝተን እንነሳለን፣ አናቆም በሽተኞች ነን ማለት ነው። እና እነዚህ አይነት ነገር ማስታወስ ትልቅ ነገር ነውና እንደ ዶክተር ተስፋዬ እዚች ላይ ትንሽ ምንድነው መድኃኒቱ? ማጋ ነው ያለው መድኃኒቱ? ሆስፒታል ሄደን መድኃኒት ከመውሰዳችን በፊት ከኛ የሚጠበቅ ነገር አለ ወይ? ልጆቻችን እስከ 6 ሰዓት እስከ 12 ሰዓት ምናምን ያምሽተው 3 ሰዓት ተኝቶ ትምህርት ቤት ይሄዳሉ። የመሳሰሉት ነገሮች ካልቸር ይሆናሉ እና እንደው ትንሽ አስተያየት ሰጥን ከሆነ ብዬ ነው። አመሰግናለሁ። እሺ፣ አቶ ኩማ ዶክተር ተስፋዬ ከኛ ጋር ነው፣ ለዚህ አስተያየት ሰጥን አለሁ። ታንክ ዩ አቶ ኩምሳ፣ እግዚአብሔር ይባርክህ። ጥሩ ነገር ነው ያነሳኸው። ሜንታል ሄልትን በሚመለከት ሰፋ አድርጎ ማሰቡ፣ የሁላችንም ኒድ መሆኑን ማሰቡ፣ እነዚህ እንደ ባህሪና እንደ ጠባይ የምናያቸውን ነገሮችና ቸል የምንላቸው ነገሮች ሁሉ
really productivityያችንን fruitfulnessችንን impact እና affect እንደሚያደርጉት ማሰቡ ጤናችንን እንደሚያውቁ ማሰቡ I think ከዛ ይጀምራል ይመስለኛል ብየላለሁኝ ወደ መድኃኒትና ወደ ምናምን ከመሄድ በፊት እግዚአብሔር I think በህይወታችን ውስጥ ከተፈጥሮብናቸው ነገሮች አሉ I think there is something that we call rhythm of life የህይወት rhythm አለ በተፈጥሮ ውስጥ እናየዋለን ፀሐይ ቀን አለ ሌሊት አለ ወራቶች አሉ predictable የሆኑ ካሌንደር እስከ መስራት ድረስ ሰዎች ፈጥረውበት ከምንሰራበት ናቹራል የሆኑ ነገሮች ኔቸር ራሱ predictable እንደሆነና ሪትም እንዳለ ሁሉ I think የሰው ህይወትም እንደዚሁ ሪትም ያለው ይመስለኛል ያን ሪትም ማወቅና መረዳት ነው አስፈላጊ የሚሆነው ብየላለሁኝ አንዱ እንግዲህ ከሳይንሱ አንፃር ያው ሳይንስ የሚነግረን ነገር አለ ከእንቅልፍ ጋር በተያያዘ ከ7 እስከ 9 ሰዓት ነው የሚሉት ሳይንቲስቶች 8 ሰዓት is an average I think 6 ሰዓት ነገር 6 ሰዓት ያነሰ እንቅልፍ እየተኛን ጤናማ እንሆናለን ብሎ ማለት ልክ አይደለም ይሄ እንግዲህ ልንረዳ የሚገባ ነገር ልጆቻችንን ጨምሮ ማለት ነው አንዳንድ ባህሪዎቻችንን በሚመለከታል አይደለም ማየትና ማስተዋል በየቀኑ ረፍት የማረፍ አስፈላጊነት on a daily basis ናፕ ጥሩ ነገር ነው ሰንበት ጥሩ ነገር ነው ረፍት በመኝታ ብቻ ሳይሆን እንቅልፍ ብቻ ሳይሆን ሰንበትንም በሚመለከት ወደ መንፈሳዊ ነገር አልወሰደው እንጂ ፍጥረት ጋር ስንመለከት እግዚአብሔር ሰማይና ምድር ፈጠረ ይላል 6 ቀን ሰራ ይላል በሰባተኛው ቀን አረፈ ይላል የሚገርመኝ ነገር ያንን በሚናገርበት ጊዜ መጽሐፍ ቅዱስን ካያችሁ እግዚአብሔር በሰባተኛው ቀን ሰርቶ አረፈ ሰው ግን በስድስተኛው ቀን ተፈጠረ ይለናል እና ሰው ተፈጥሮ ወደ ስራ አይደለም የገባው ወደ ረፍት ነው የገባው ከስራ በፊት ረፍት ያለው እሁድን አሁን ለሳምንት የሚጀምረው ከእሁድ ነው ብለን እናገራለን which means እሁድ ደግሞ የረፍት ቀን ሆሊዴይ አድርገን ነው የምናስበው ስለዚህ ብዙ ጊዜ እንሰራና ሲደክመን ኮላፕስ ነው የምናደርገው እንቅልፍን ረፍትን ከድካም ጋር ነው የምናያይዘው ግን ከፍጥረት የምናየው አንድ ሪትም አንድ ናቹራል የሆነና የምናየው ነገር ቢኖር ምንድን ነው ከረፍት ነው ወደ ስራ እንጂ ከስራ ወደ ረፍት አይደለም እና እንዲህ አይነት ሪትሞች አሉ that we have to pay attention to እረፍ ብሎ ወደ ስራ መሄድ ቀንን አስመልክቶ ከማሰብ አንፃር again rhythm of life በማጠናበት ጊዜ ለራሴ እንደ ፕሪንሲፕል አድርጌ የምወስደው ማለት ነው ሌሊት ሆነ ቀንም ሆነ ይላል ከፍጥረት ጋር በተያያዘ ቀኑ የሚጀምረው ማታ ነው ጠዋት አይደለም according to biblical story እና ማታ ነው የሚጀምረው ነገር ስለዚህ አርፌ ነው ወደ ስራ የሚሄደው እንዲህ አይነት አድጀስትመንቶች አስፈላጊ ይሆናሉ ብዬ አስባለሁ እንግዲህ ጊዜውም ስለሌለ አጭር ነገር እንደዚህ ተናግሬ በዚሁ ወደፊት ባላሰፋ አድርጎ መነጋገር ያስፈልገናል ይሄ ሜንታል ሄልት ጉዳይ ብዙ ጊዜ ፎከስ የምናደርገው ሜንታል ኢልነስ ላይ ነው አስፈላጊ ነገር ነው ግን I think mental health is another issue which I think is very important ሁላችንንም የሚመለከት ከመሆኑ የተነሳና ያንን ሃይላይት ስላደረክ አቶ ኩምሳ thank you ስምረት ሄሎ ስምረት አልፊያን ሆስት አርጋ ወጣለች መሰለኝ ኦኬ ያ ፕሮባብሊ ወጥታ ይሆናል ምንን ስምረት እስከምትመለስ ጥያቄ ካለሽ ቀጥይ ያ ጥያቄም ብቻ ሞር ዛን ዛት አስተያየትም ጥያቄም ሊሆን ይችላል ምንድነው እነ ስምረት ኢትዮጵያ ኮሚኒቲ አባላቶች ከስምረት ጋር የሰሩ ሰዎች ዛሬ ለፍተው ደክመው
ሰዓታቸውን ሳክሪፋይስ አድርገው ነው የሰሩ ሰርተው ግን አሁን ቁጥሩን ሳየው 20 ሰው ብቻ ነው የመጣው ያ ትንሽ ዲስአፖይንት አድርጎኛልና ዲስአፖይንትን መሆኔን ለመግለጽ ሳይሆን ህብረተሰባችን ምን ያህል እንዳልተመለከተው ስቲል ብዙ ጥረት ብዙ ጊዜ ብዙ ሰዓት እንደሚያስፈልገው እና እንደነ ዶክተር ተስፋዬ ያሉ ሰዎችም እግዚአብሔር ይስጥልን ጊዜያቸውን ሰውተው ስለመጡ ግን የበለጠ ሌሎችንም አብረዋቸው የሚሰሩትንም ሆኖ ሌላ የሚያውቋቸውን ፕሮፌሽናሎች እያዙ የኢትዮጵያም ኮሚኒቲ ቢሆንም ደግሞ ይሄ የጀመረውን አሁን ስምረት ብቻ ሳይሆኑ ሌላውን በመስራት የበለጠ ይሄ ነገር ታክል እንዲደረግ የበለጠ ይሄ ነገር በህብረተሰቡ ዘንድ እንዲታወቅ የበለጠ ይሄ ነገር ችግር ያለባቸው ቀላል ነገር አይደለም እኔ ሆዴን ቆረጠኝ ምናልባት ዳይሪያ ይሆናል ጭንቅላቴን አመመኝ ራስ ምታትና አስፕሪን ልውሰድ የሚባል ነገር አለ ኢትስ ቬሪ ኮምፕሊኬትድ እና ዶክተር ተስፋዬም እንዳለው ብዙ የተለያየ ነገሮችን የሚነካና የሚይዝ በደንብ ግልጽ ያልሆነ ነገር ስለሆነ ለወደፊት በትልቁ እየተዘጋጀ የሚመጣበትን መንገድ ለወደፊት ይሄ እንዲቀጥል ለወደፊት ደግሞ ሌላ መስማት የሚችሉ ሰዎች ካሉ እነሱን እየጨመሩ እየተባበረ እንዲደረግ ማሳሰቢያ ለመስጠት ያህል ነው ራሱ አይደንቲፋይ ማድረጉ ላይ እንኳን ገና ነን we don't identify ቅድም ከቲሜ ጋር ስናገረ ቲሙ ጋር የአንድ ኮሌጅ ተማሪ ልጅ ዲፕረስ ሆና ይህን ሴሚስተር አልማርም ብትል ኦ ማይ ጋድ እኔ ልፍቼ ደክሜ ያሳድጌ ሴሚስተር አይ ካን አፎርድ ሴሚስተር እንዴት ታቋርጣላችሁ ለምንድን ነው ብለን እንኳን ማንጠይቅ ሰዎች ነንና ችግሩ በጣም በጎላ ነገር አለና በደንብ ችግሩ እንዲታወቅ እርዳታ እንዲጠየቅ ፕሮፌሽናሎች መሆናቸው የኢትዮጵያን ኮሚኒቲ ሆነ ህብረተሰቡን የዛሬው ቀን ብቻ ምሳሌ ነው 20 ሰው ብቻ ነው የተገኘው የኔ ያህል ተደክሞና መንገድ እንዲፈለግለት ማሳሰቢያ ለመናገር ብዬ ነው በዚህ አጋጣሚ ግን ዶክተር ተስፋዬ በጣም እናመሰግናለን እናመሰግናለን መነን እንዳለው ጊዜያችንን 7 o'clock እንትን ብለናል አሳልፈናል ነገር ግን እንዴት ነው ሁላችሁም የተወሰነ ደቂቃ ወስደን መነጋገር ትፈልጋላችሁ ወይስ በዚህ ላይ እናብቃው ዶክተር ተስፋዬ ለጥያቄው መቀመጥ ትችላለህ አንደን ሰው ጥያቄ ካላቸው በዚህ ላይ እናውቃው ጊዜ እናንተ ለመውሰድ አንፈልግም ሌላ ሚቲንግ አለኝ አሁን እኔ የሄድበት 7:30 ላይ እና ስለዚህ ኤክስኪውዝ መሆን ደስ ይለኛል but I'm so happy thank you for inviting me መንበረ በጣም ጥሩ ነገር የተናገርሽው ቻሌንጅ አድርገሽኛል thank you so much እንግዲህ እግዚአብሔር ይረዳናል እና ብሬያችሁ ኔክስት ዊክ ውስጥ ከቻሉ አለን ለፌት ሊደርስ ትሬኒንግ አለን on Thursday or በዚህ ዊክ ካልቻሉ በወር አንድ ያለ ሁሉ ጊዜና ኢንቫይቱን ልክሎታለሁ በጣም አመሰግናለሁ ይቅርታ ቻሌንጅ ስላረኩት አመሰግናለሁ thank you እግዚአብሔር ይስጥልኝ መልካም ምሽት ወደፊት እንገናኛለን እሺ ዶክተር ተስፋዬ እናመሰግናለን እሺ ትምረት ዶክተር ተስፋዬ ግን ኢንፎርሜሽናቸውን ሰጥተዋለኝ ሰው ምናልባት ጥያቄ ቢኖረው ኮንታክት እንዲያደርጋቸው ዊሊንግ አድርገዋል እሱን ሳልጠይቅ አለን ለሚፈልጉት መስጠት እንችላለን አለን thank you እሺ without further ado እንትን ሰመራይዝ እናድርገው ዛሬ ንግግራችን በ7 o'clock ያው ትንሽ አረዘም ነው አንዳንዶች ያልጠበቅን አንድ እንትን shift schedule shift ስላደረግን በጣም ጥሩ ፕሮግራም ነው it's not only about how much የሰው ብዛት ሳይሆን ያሉት ሰዎችና የተማርነውን ስፕሬድ ብናረግና ኤክሰርሳይዝ ብናረግበት ለብዙ እንጠቅማለንና ይሄ የፈርስት ነው እና አይናችን ነው የከፈተልን ሄድና
እንዴት ነው discussion skill how much important እንደሚያስፈልግ የንግግር የመነጋገር የሰዎችን መግባባትና ንግግርና የሰዎችን ማየትና በእኛ ኮሚኒቲ ውስጥ ስቲግማ እንዴት ቲክ እንደሆነ እና ከሰናይትም እንደ ተናገረችው ራሱ እንዴት ቻሌንጅ እንደሚያደርግ ሪሶርስ ራሱ as new arriver እና ወደ አሜሪካን ስንመጣ as a newcomer American how much impact እንደሚያደርግብን not to know about the American culture where to find a job and where to go and where's the information that stress untreated stress and unsupport and ሁሉም ለመኖር አላለ nobody can be blame ማንም በዚህ ነገር ውስጥ blame መደረግ እንደማይችል እና ቤተሰብ blame አይደረግም community blame አይደረግም እና we are all together this እና ለዚህ አንድ ነገር ስለሆነ cultural shock አለ ያንን እንደገና ስቲግማ አለ self stigma አለ cultural shock አለ እንደገና ደግሞ second generation አለና there is a lot contribute የሚያደርገው ይሄንንና ይሄንን ራሱ awareness ማድረግ as mental health is not only in our community in the western culture still there's a stigma exists and that mental health stigma is every culture mental health it doesn't matter education can reach culture and not about rich people it's not low class people everybody and mental health is common now face based and common yadargal hullu common yadargal now we all come together we all learn awareness soon sanadark and this is and we are together on the same page but right now it's foundation just we wake up now to find out the sign and symptom what's the sign a person what you can see on the person symptom is what the person feel እና እንዴን unhappy ሲሆኑ እንዴን ነው fear ሲመጣባቸው isolation ሲሆኑ እንደገና ደግሞ phobia ሲመጣባቸው phobia ማለት extreme level of fear ነው ያን ሲመጣ እንደ ቤተሰብ እንደ ቤተክርስቲያን ፌዝ ቤዞች እና when face base community when mental health friendly ሲደረግ community mental health እንደገና family the educated professional help and also professionals also come into the community so all the village it takes all the village when we learn today is the village it takes for healing and now it doesn't matter for where and every angle we all come together at the center and discuss openly and frankly and also keep confidential and not also non-judgmental discussion not non-judgmental not passionate and not and they know give reassurance we have to give reassurance and also to see the crisis እና ያ ሁሉ ምንድነው ክራይሲስ ያለው ስምረት ተቋረጠች ለምን I think so, yeah, I'm out. Okay, hopefully. From the community, and not all that contribute, and now it was very today's Nanta, number one and again I'm very successful. It doesn't matter how many people it's successful discussion. This is very successful. We do advertise. There's also other things in our community. The reason why a lot of people they didn't participate, there is other things also in our community going on. That's why the process. But for me is and the discussion what we have done today, I'm very delighted. And for today's presentation, next time also we're working and thank you Alfea and co-facilitating with me and co-hosting for everyone for next time. So ከመዝጋታችን በፊት sure please. Okay. ቀደም ወደ ግሩፕ ተከፋፍለን በመነጋገርበት ጊዜ የተነሳ አንድ ጥያቄ ነበርና እንዲህ አይነት ፕሮግራሞች የምናዘጋጅበት ፍሪኩዌንሲው ነው እንደምታውቁት
የሄልዝ ኮንፈረንስ የምናዘጋጀው በአመት አንዴ ነው። ባለፈው አመትና ከዛ በፊት በነበረው ግን በኮቪድ ምክንያት መልቲፕል ዌቢናሮች አዘጋጅተን ነበር እና ለምንድን ነው የሚሆነው? በእኛ በኩል አመት አንዴ 2 ጊዜ 3 ጊዜ ማዘጋጀት በቂ አይደለም። ምክንያቱም በተለይ ሜንታል ሄልዝ ሲባል ቅድም በሰፊው ስለተወራ ወደዛም ባልሄድበት ሁሉንም ሰው የሚነካ ነው። የፈለገ አይነት ሶሲዮ ኢኮኖሚክ ስታተስ፣ የትምህርት ደረጃ፣ የሰው የመጣበት ባክግራውንድ ሁሉ ማተር አያደርግም። ሰርፕራይዚንግ ባይሆንም ለሁላቸውም ኢቭን ፕሮፌሽናሎች የምንላቸው ሜዲካል ዳክተሮች ሳይቀር በዚህ ጉዳይ ላይ ኢምፓክትድ ናቸው። በ2018 አክቹዋሊ በኤንፒአር ላይ የቀረበ እንትን ነበረ። ሊንኩን እዚህ ሊንክ ሼር አድርጌዋለሁ። በአመት ከ300 እስከ 400 ሜዲካል ዳክተሮች እዚህ ሀገር ሱሳይድ ኮሚቴ ያደርጋሉ እና ይሄ የሜንታል ሄልዝ ጉዳይ የማይነካው የሰው አይነት የለም እና ለምንድን ነው የኛ ኮሚኒቲ በዚህ ጉዳይ ላይ የበለጠ አዌርነስ ኦፕንነስ የሌለውና ስቲግማውን እንዴት ራዲኬት ማድረግ አልቻልንም የሚለው በጣም ጊዜ የሚወስድ ተከታታይ የሆነ ኮሚትመንት የሚጠይቅ ስራ ያስፈልገዋል እና ከኛ አንፃር ሁላችንም ቮለንቲሮች ስለሆነ ሊሚቴሽን አለበት። የምናዘጋጀው ዝግጅቶች በቂ ናቸው ብለን ባናምንም ማድረግ የምንችላቸው ፕሮባብሊ ማክሲመም ይሄ ይሆናል እና ብዙ ቮለንቲሮች እንፈልጋለን። ይሄ የምናደርጉ እንፈልጋለን። በርከት ያለ ቁጥር ሲኖረን እንዲህ አይነት ዝግጅቶች በየ2 ሳምንቱም በየወሩ ማዘጋጀት ይቻላል። አክቹዋሊ በእንደዚህ አይነት ፕላትፎርም ሳይሆን ኦልሬዲ ስታብሊሽ በተደረጉ ኤንቲቲዎች፣ ቸርቾች፣ መስጊዶች፣ ሌላ የጋራ ቦታዎች እየተኬደም ማስተማር የሚቻልበትና የተሻለ ውጤት ማምጣት የሚቻልበት ነገር ይኖራልና የሁላችሁንም ትብብር እንጠይቃለን። ኢሲኤስ በሩ ክፍት ነው። ፕሊዝ ቮለንቲር አድርጉ። አባል ሆናችሁም ተመዝገቡ ለማለት ነው። ታንክ ዩ ሰምራት። ታንክ ዩ ሀብታሙ። መነን I think he touched my concern. I think he answered it very well. We need to continue. But ስምረት እና ፊያ በጣም ነው የማመሰግነው። ደክማቸዋል፣ ሰርታቸዋል። የስ ልክ ነሽ። 5 ሰው መጣ፣ 2 ሰው መጣ፣ ኢትስ ኦኬ። እኛ 20 ሰው 30 ሰው መጣ ላይ አይደለም። ግን ምንድነው ኮቪድ በነበረበት ጊዜ ስንት ሰው ነው ያገኘነው? ፈርቶ ሞታለው። ይሄኛው ግን what's telling us is it's going to require us more hard work እና keep doing your hard work. መርዳት የምንችለውን እኛም እንረዳለን። ግን ለእናንተ ለአሁንም ላደረጋችሁት ወደፊትም ለምታደርጉት ግን በጣም አመሰግናለሁ። እኔ በበኩል ያዝ ኢንዲቪጁዋል ቴንክ ዩ ሶ ማች። ያው ሀብታሙ እንደተናገረው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው። ኦፍ ኮርስ ስለዚህ አሁን ራሱ ሰዎች ቶፒኩን ራሳቸው ፍሬንድሊ እስቲ how much stigmatize እና ኢቭን በፊልድ እንኳን በሜንታል ሄልዝ ፊልድ ሰዎች ሜንታል ሄልዝ ነርስ የሆኑትና የፊዚካል ነርስ የሆኑትን ኢኳል አይደለም እና how much stigmas high ሰው ሲባል አይፈልጉም እና ፍላየር እንኳን ሲሰጣቸው አይፈልጉም ሰዎች still stigma is very dominate ያደርጋል እና ገና ሰዎችን መነጋገር መስማትም አይፈልጉም እና እዛ ፊልድ የሚገቡት ሰዎችም ሰራ እንዳላቸው ሚዛማችን እንትን አይሏቸውም ከብዱሽ ጋር ነው የሚሰሩት ነው የሚባለው እና ስቲል በጣም ያስፈልጋልና እንዴት ነው ራሱ በእንትን የሱሳይዳል ለምሳሌ እኔ ሱሳይዳል ሃትላይን ካውንስለር ነኝ። ኦኬ እና እንትኑ 26% አፍተር ኮቪድ ሃይ ነው የሆነው እና ካስኮ ስትሄዱ ሰዎች ብዙ ሰዎች የሚገዙት ምንድነው እንትን ነው መጠጥ ነው የሚገዙት አይታችሁ እና ብዙ ሰዎች አይታቸው መጠጥ ነው የሚገዙት እና አሁን በዘ ቴንስ እንትን ሊዲንግ ኮዝ ኦፍ ዴስ እንትን ነው እና
እና በአመት ውስጥ ወደ 60 ሺህ ሰዎች ይሞታሉ ራሳቸውን ይገላሉ አሜሪካን ሀገር እና 4.6 ቢሊዮን ዶላርስ ኮስት ያን ፕሪቬ እና ሰውና ለምሳሌ ከዲፕሬስ የሚሆኑ ሰዎች በአመት ውስጥ ከ45 ሺህ ሰው በላይ ዲፕሬስ ይሆናል statistics እና ስናይ when we go to statistic እና this is እና በአሜሪካ ነገር ደግሞ like the 10.3 anxiety disorder ያለባቸው ሰዎች ናቸው እና ዲፕሬሽን ደግሞ over 5% ያሉ ናቸው እና anxiety ለትንሹ ነገር ነው anxiety in the highest lead in America is anxiety እና ይሄንን እኛ we are not diagnosed this but the research ነው እንትን የሚለው እና the statistics እና በጣም high ነው የሚያደርገው like President Abraham Lincoln he was depression okay Gore wife እና እንትን ፕሬዚደንት ሊሆኑ ይችላሉ ወይንም ፖለቲሽያን ሊሆኑ ይችላሉ ዶክተር ሊሆኑ ይችላሉ ሳይካትሪስት ሊሆኑ ይችላሉ እና እንትን mental health reach everyone it doesn't matter what እና አሁን ለምሳሌ በጣም እንትን ሼሪንግ ለእንትን ለሜንታል ሄልት ሰዎች ዲፕሬስ የሆኑ ሴቶች more like women we do discuss more we do express our feeling men they don't so that was a nature not a lot of እንትን እንደነው ስሙ ይሄ ራስ ለማጥፋት ቴምፕት የሚያደርጉ ሴቶች more ቴምፕት ያደርጋሉ more men complete not complete suicidal እና ይሄን ወደፊት ራሱ next time ለማሰባስ እንትን ለማዘጋጀት አስበናል በሱሳይዳል እኛ ኮሚኒቲ የማይነገር ትልቁ ነገር ይሆን እና በዚህ ነገር እስቲ እኛንም እግዚአብሔር ይረዳናል ብዙም ረዳት እንፈልጋለን እናቀርባለን ብለን እናስባለን for our next style in our community and we're going to be inviting professional and we need a volunteer and volunteer your time in our community all the board members as we discussed we are volunteers we have a lot to discuss we have a lot in our homework so and we'll see you those of you spend time with us and እኮ እንዴት ነው በፍጥጫ አይሆንም ይቅርታ አላየሁኝ እንዴት ናችሁ ደህና ናችሁ ወይ ሁላችሁ እንዴት ዝጉብኝ ለምጃለሁ እኔ ወደ ኋላ ነው ቲቸር ፋጡማ እንግዲህ እንስጥሽ ፍሎሩን ሰላም በይ ኦኬ ደህና ናችሁ እንዴ ኦን ታይም መጥቼ ከ10 ደቂቃ በኋላ ሌት ለሆነ ሰው ነው የተጠበቀው እንዴ ኦን ታይም የመጣውን ሰው ሳታቀሩ አሁን ሌት የመጣውን ደግሞ ኮምፕሌንስ ያደርግ ትቀበላላችሁ anyway በጣም ነው ማመሰግነው ጥሩ ነጥቦች ተነገረው ያው በባህላችን የደበቁ ነገሮች ነው መውጣት አለባቸው እኔ ብዙውን ጊዜ ራሴ ነካ ያደርገኛል ብዬ ነው የምጀምረው አንዳንድ ሰው እንዲነጋገር የኛ ማህበር ችግሩ between you and me በሚል ጥሪ እናድርግ እስኪ እንደሱ ከተሆነ ህዝቡ ኖር የሚሰማው የዛ አይነት ነገሮች ነው አንዳንዴና ብዙ ሰው አልመጣም አይደለም ዋናው አንድ ኸይረኛ ሰው ከመጣ በቂ ነው ብዛት አይደለም ጥራት ነው ሰርታችኋል አዳምጠናል ተጋብዟል መንበረንም አይቻታለሁ የዛሬ 2 ሳምንት አቅርባ ነበር በተለይ የሷውን አይነት ብንችል ማለት ነው አንድ ሰዓት ካርባ ወደ 2 ሰዓት ነው የጨረሰው ስላይዷን እንኳን ይዛ መጥታ ማለት ነው በአማርኛ እና እሷ ካቀረበች በኋላ ብዙ ሰው እየደወለ እንደገና ብትመጣልን ብሏልና ሁላችን ችግር አለብን በቋንቋችን በሚገባ መንገድ ኤክስፒሪየንስ ያለው ሰው ሲነግረው ነው እኛ በሀበሻ ላይ አሁን ፕሮፌሽናል ዶክተር ተይዶ ካውንስል ይሰጥ ቢባል ከስንት አንድ ነው የሚሰጠው ግን እኔ እንዲህ ነበርኩ እኔ ያመኛል እኔም ታማሚ ነበርኩ ካን ወይ ካራይ ቶክቱ እየተባለ ይመጣልና በዛ አይነት መንገድ ደግሞ ብንጥር ይሄ ቮለንተር ስራ ነው እንግዲህ በጣም ይቅርታ አርጉልኝ እኔ በቃኝ ብዬ ወጣሁት እናንተ ግን እስካሁን አላችሁ በጣም ነው ማመሰግነው እንዲህ ሰሞኑን ካልቸራል ሾው ደግሞ ነበር ያያችሁት ነው ባንግራውንዴን ደስ ይበላችሁ ባህላችንም ምን እያደረግን በወጋችንም እያደረግን በእምነታችንም እያደረግን እርስ በርሳችን ምንማማርበት ኮሚኒቲ ያለን እዛ ላይ ተባብረን እንስራ ነው ምለውና በጣም አመሰግናለሁ ደስ ትንሽ ሳልፍ ጨረጨር እንዳዘቡት ብዬ ነው ታንኪ ሶ ማች ይቅርታ ቲቸር ፋጡማ good to see you
ኦኬ አይ ቲንክ እንዝጋው መሰለኝ እንግዲህ አዎ አቆም አዎ እሺ ደህና